በዛሬው ቪዲዮ የኦንላይን ቢዝነስ ለመጀመርና ራን ለማድረግ የሚያስፈልጋችሁ ነገሮች በሙሉ ሰጣችኋለሁ። ኦንላይን ቢዝነስ ሲባል ያብዛኛው ሰው አንደርስታንዲንግ ተከከለ አይደለም። ኦንላይን ቢዝነስ የሚላችሁ ኢትስ አ ቢዝነስ ግን ፊዚካል ሎኬሽን ላይ አይደለም ያለው ኦንላይን ያለው ቲሞች አሉት ፕሮቫይድ የሚደረግ ሰርቪስ አለ everything systems and processes በስነ ስርዓት አላይን የተደረጉበት ነው እንጂ አንድ ሰው ከቤቱ ተጠቀምጦ አልጋ ላይ ወይም ደግሞ ሶፋ ላይ ቁጭ ብሎ የሚሰራውን ገንዘብ ኦንላይን ቢዝነስ አንለውም። ወደ ኤጀንሲነት ማድረግ የምትፈልጉ ከሆነ ስራዎቻችሁን ዴሊጌት ያደርጋችሁ መሄድ የምትፈልጉ ከሆነ ይሄ ቪዲዮ ለእናንተ ነው። ለምንድን ነው ይሄንን ሐሳብ ያመጣሁት መሰላችሁ? ፍሪላንሰር ሆኖ 4 አመት 5 አመት መቆየት አላማው ወደ ኤጀንሲነት ለማደግ ካልሆነ በስተቀር አንድ ሰው ለምሳሌ ትሬዲንግ የሚሰራ ኦር ድሮፕ ሺፒንግ የሚሰራ ኢቭን ዌብሳይት ዴቨሎፕ የሚያደርግ ሰው ሊሆን ይችላል 4 አመት ሙሉ ስራ እየፈለገ ከዛ ደግሞ same time ራሱ ስራውን እየሰራ ከቆየ ያ ሰው በስነ ስርዓት ታይም ዩቲላይዝ ያደረገው ነው ወይም ማደግ ባለበት ስኬል እያደገ ነው ብዬ አላስብም። ምክንያቱም in the long run 4 5 ቢዝነሶች እንዲኖራችሁ ወይም ደግሞ ቢዝነሳችሁ ነፃ እንዲያወጣችሁ ነው እንጂ የምትፈልጉት በየቀኑ ቢዝነሳችሁ ላይ ስራ እንድትሰሩ አትፈልጉም right? ስለዚህ ደፋር ከሆናችሁና ትክክለኛ ወቀት እጃችሁ ላይ ካለ as soon as possible የምትሰሯቸውን ስራዎች ዴሊጌት አድርጋችሁ እናንተ operationally ወደ ላይ ከፍ ያላችሁ ወደ ሌሎች ቢዝነሶች ማድረግ ትችላላችሁ ማለት ነው። ስለዚህ ላለፉት 2-3 አመታት በኔ ኤጀንሲ ከጀመርኩ በኋላ ከ30 በላይ ኦንላይን የሚሰሩ ሪሞት ኮንትራክተሮች እና ፍሪላንሰሮች ጋር አብሬ ሰርቻለሁ። ሶ በዛ ጊዜ የተማርኳቸውን ያወቅኳቸውን ነገሮች በሙሉ በአንድ ቪዲዮ አድርጌ ሰጣችኋለሁ ማለት ነው። ቤዚክሊ 2 አመት ነው ሴቭ የማደርግላችሁ። ይሄን ቪዲዮ እስከመጨረሻው ለምትከታተሉ ሰዎች ለእናንተ ብቻ የሚሆን አንድ ጊፍት አለኝ፣ እሱም በኋላ እናየዋለን። ልክ እንደዚህ አይነት ረጃጅም የቢዝነስ ሌክቸሮችን የምትፈልጉ ከሆነ በየሳምንቱ የቴሌግራም ኮሚኒቲያችን ላይ ከ2 ሰዓት ከ3 ሰዓት በላይ እየወሰድን በነፃ እንማማራለን። ጆይን ማድረግ የምትፈልጉ ሰዎች ከስር የቻናሉ ሊንክ አስቀምጥላችኋለሁ፣ ጆይን አድርጉ። ሶ የመጀመሪያው ነገር እንደ አንደርስታንድ ታደርጉት የምፈልገው ኦንላይን ኤጀንሲዎች they are the future። ምክንያቱም ሰርቪስ ፕሮቫይድ የምታደርጉ ሰዎች ከሆናችሁ the nearest thing ቢዝነስ ላውንች ከማረጋችሁት ልታረጉት የምትችሉት ኦንላይን ኤጀንሲ ላውንች ማድረግ ነው። ያ ማለት 2-3-4-5 ሰዎችን በስራችሁ አስገብታችሁ ሙሉ የምትሰጡትን ሰርቪስ በሙሉ ብዛት ካላችሁ ክላይንቶች ጋር መስራት ነው። ለኔ ፐርሰናሊ ፍሪላንሰር ሆኖ የመቆየት አላማ ወደ ኤጀንሲነት ለማድረግ ነው እንጂ እድሜ ልክ ፍሪላንሰር ሆኖ መቆየት መቻል አይደለም። አንድ ሰው ምናልባት like proudly ወጥቶ ይሄን ያልኩ ቦር ሜክ አረጋለሁ ከቤቴ ሁኜ ምናምን ብሎ ሊያወራ ይችላል። ግን ኦኬ ምን ያህል ጊዜ ያን ነገር አርገዋል? ምን ያህል ጊዜ ሰርተዋል? 5 አመት 4 አመት ሙሉ ከቤቴ እየሰራሁኝ ከማገኛለሁ ፍሪላንሰር ሆኜ ካለ ፕሮባብሊ ሰውዬ ወይ ማደግ አልፈለገም ወይም ደግሞ ለማደግ የሚያስፈልጋቸው ዕውቀትና ድፍረቶች ውስጡ የሉም። ካልሆነ በስተቀር ረጅም ጊዜ ፍሪላንሰር ሆኖ በየጊዜ ስራ እየፈለጉ በየጊዜ ሃንት እያደረጉ መሄድ እኔ ትክክለኛ ሞዴል ነው ብዬ አላስብም። ኦነስሊ ለምሳሌ ትሬዲንግን ብትመለከቱ ድሮፕ ሺፒንግን ብትመለከቱ ሌሎችም ሰርቪሶችም ቢሆን ዌብሳይት ዴቨሎፕመንት ኤኒቲንግ ከቤታችሁ ናችሁ የምትሰሩት ፍሪላንሰርስ ከሆናችሁ ድረስ ምን ጊዜም ስራው ላይ ኮሚቴር ናችሁ ነው የምትቀጥሉት። እናንተ ከሌላችሁ ስራው አይሰራም። በዚህ መንገድ አመት 2 አመት ብራም ሊኬድ ይችላል ራይት። ከዛ በኋላ ግን ኢማጂን ላይክ ማድረግ ስትፈልጉ ሌሎች ቢዝነሶችን መጀመር ስትፈልጉ በየቀኑ የገባችሁ ትሬድ ማድረግ በየቀኑ የገባችሁ ቃዎችን መሸጣቸውን ማየት አይተበቀባችሁ። የነዛ ታስኮች አሱን አስ ፖሲብል ዴሊጌት ተደርገው ቢዝነስ ላይ መደረግ መቻል አለበት። ሶ የመጀመሪያው ወደ ኤጀንሲነት እንድታርጉ ወይም ወደ ኦንላይን ቢዝነስነት እንድታርጉ የምፈልገው in the long run በአምስት አመት በአራት አመት ጊዜ ውስጥ ሌሎች ቢዝነሶችን ለመጀመርና እናንተም ፋይናንሻሊ በታይም በሎኬሽን ፍሪ እንድትሆኑ የሚያስችላችሁ ቢዝነስ ከጀመራችሁ ብቻ ነው። ኦንላይን ቢዝነስ ራን ማድረግ 3 ጥቅሞች አሉት ወይም በኦንላይን መጀመር። የመጀመሪያው low inertia of starting መነሻ ካፒታል የለም። ኤምፕሎይ መጣችሁ ነው ሃይር የምታረጉት። ትሬንት የለባችሁም፣ ኢንቨንተሪ የለባችሁም። ቦዝ ለሰርቪስም ለፕሮዳክትም ይሰራል አሁን የማወራው ነገር። ከዛ ብቻ ደግሞ እናንተ ላይ less pressure ነው ያለው አሁን ባወራናቸው ነገሮች ምክንያት ማለት ነው። ብዙ ጊዜ አይታችሁ ከሆነ ከቤተሰብ 60 ሺህ ብር ተበድሬ ሞተር ገዝቼ ወይ እንደዚህ ገዝቼ ባጃጅ ገዝቼ ምናምን ስራ ጀምሩ ከዛ ከሰርኩ ሲሉ ተሰማችኋላችሁ ሰዎችና ግራ ነው የሚገባኝ። ያን ያህል ገንዘብ 400 ሺህ ብር ከፋሚሊ ተቀብሎ የሆነ ትራንስፖርት ባጃጅ ሊሰራ ከዛ ይከስራል ያ ሰውዬ። በ400 ሺህ ብር አይደለም ያንን 400 ሺህ ብር ተውትና በ40 ሺህ ብር የሆነ ስኪል ዴቨሎፕ አድርጎ የሆነ ኮርስ ገዝቶ ተምሮ በ4 ወር በ5 ወር ጊዜ ውስጥ የራሱን ኦንላይን ኤጀንሲ ላውንች ቢያደርግ አንደኛ ቤተሰቡንም ዲሳፖይንት አያደርግም፣ ሁለተኛ ደግሞ ኢቭን ዲሳፖይንት የሚያደርገው እንደዛ አይነት ቱ ማች ፕሬሸር ትከሻው ለተሸክሞ ስለሆነ የሚሰራው ሁሉ ነገር እዛች የገዛት ማቴሪያል ላይ ነው ዲፔንድ የሚያደርገው እንጂ ሌሎች ቢዝነስ ራን ለማድረግ የሚያስፈልጉ ስኪሎችን ስላልተማረው ኢን ዘ ሎንግ ራን ያሰው ይላሽን ፋይችልምና ይምር አዝናለሁኝ። ይሄን ያህል ገንዘብ አለኝ ምን ልስራ፣ እንደዛ አይነት ገንዘብ ይዤ እንደዚህ ነገር ከፍቼ ከሰርኩ ሲሉ ሰዎች especially demo teenagers ወይም ደግሞ young twins ላይ ያሉ በነድም ያሉ ሰዎች ለእናንተ the best የሚባለው ሞዴል ኦንላይን ሰርቪሶቻችሁን ፕሮቫይድ ማድረግ ብትጀምሩት ነው። አንደኛ ከቤተሰብ you know ሁሉም ፋንሲ ቤተሰብ የለውም። 400-500 ሺህ ብር የሚሰጠው ፋሚሊ ያለው ሰው ጥቂት ነው right? ስለዚህ ከቤተሰብ ምንም ነገር ታትቀበሉ ዳይሬክትሊ ወደ ስራ መግባት ይችላልላችሁ። that's what i did because any family board ከሚልኩልኝ 2000 ብር ውጪ ሌላ ምንም ነገር አልነበረም። ስለዚህ
በነዚህ ምክንያቶች ምክንያት ኢነርሺያው በጣም ይቀንስላችኋል ፌል ለማድረግም ሩም ይሰጣችኋል ሁለተኛ ኮንቪኒየንስ ፎር ካስተመርስ አሁን እንደ ካስተመር እቃይ መንገዛበት ኔቸር እየተቀየረ መጥቷል ሰዎች ፊዚካል ሎኬሽን ላይ ሄደው ከመያታቸው በፊት ኦንላይን ሁሉ ነገር ማየት ይፈልጋሉ አይደል ሶ እናንተ እንደ ሰርቪስ ፕሮቫይደር ወይም ኦንላይን ፕሮዳክት እንደሚሸጥ ሰው ካስተመሩ ምን እንደሚፈልገው ብላችሁ ስታስቡት የእናንተ ፊዚካል ሎኬሽን መኖር ኦፊስ መኖር የዛው የተደራጀ ስታፍ መኖር አትራክት የሚያረጋቸው ክላይንቶች እንዳሉ ሁሉ ኢንቲሚዴት የሚያረጋቸው የሚያስፈራቸውም ደግሞ ክላይንቶች አሉ። ይሄን በምን ሪያላይዝ አደረኩት መሰላችሁ? ፌስቡክ አድቨርታይዚንግ እንዲሁም ሌሎች ዲጂታል ማርኬቲንግ ሰርቪሶችን ፕሮቫይድ ሳደርግ ትላልቅ ካምፓኒዎች ደረሰኝ ይፈልጋሉ ኦፊስ መኖራችን ማየት ይፈልጋሉ ምናምን እሱን ግዴታ ምን ይፈልጋሉ። በአብዛኛው ግን የኔ ፖቴንሻል ካስተመርስ የነበሩት ስሞል እና ሚዲየም ኢንተርፕራይዞች ናቸው። እነዚህ ኢንተርፕራይዞች ደግሞ ሞር ኦፊሳችን በተደራጀ ቁጥር ትልቅ በሆነ ቁጥር እኛ ጋር መምጣት አይፈልጉም ምክንያቱም ያን ያህል የሚከፍሉት አፎርድ የሚያደርጉት ፕራይስ ስለሌለ ማለት ነው ራይት ስለዚህ ለነሱ the most convenient የሆነ አማራጭ ምንድነው እኔ ከቤት ይሁኚ ከዩኒቨርሲቲ ይሁኚ ስራውን ዴሊቨር እንዳረግላቸው ከዛ ለኔ የሚገባኝ ሰርቪስ ፊ እንዲከፍሉኝ ነው። በእርግጠኝነት ነው ማለትቹ ካሉ ትላልቅ ካምፓኒዎች ልክ ደግሞ ያሉ ትላልቅ ካምፓኒዎች ይበልጣሉ በየጊዜው ወደ ማርኬቱ የሚገቡት እነሱ ናቸው። ስለዚህ እናንተ ሪሞት መሆን ብዛት ካላችሁ ስሞል እና ሚዲየም ቢዝነሶች ጋር እንድትሰሩ ያስችላችኋል። ሶስተኛው ሃይር ማርጅን ኖራችኋል። ማርጅን ማለት አንድን ፕሮዳክት ወይም ሰርቪስ ለማዘጋጀት የምታወጡት ኮስት አለ የምትሸጡበት ኮስት አለ በመካከለ ያለው ማርጅን ነው ወይም ደግሞ ትርፍ እንለዋለን። ሞር ትርፍ የሚኖራችሁ ኤክስፔንሳችሁ ትንሽ ስለሚሆነው ኤክስፔንሳችሁ ባነሰ ቁጥር ኦፈር የምታረጉት ፕራይስ ያነሰ ይሆናል ግን ፕሮፊታችሁ እኩል ነው የሚሆነው። ትላልቅ ካምፓኒዎች ለምሳሌኛ አክቲቬሽኖች እንሰራ ከትላልቅ ብራንዶች ጋር ፕሮፖዛል ስናስገባ የምናስገባው ፕሮፖዛል ዩዥሊ ያነሰ ዋጋ ነው የሚኖረው ከሆነ ትልቅ ካምፓኒ ልክ ናቹራሊ አንደርስታንድ ማድረግ ይችላል ምክንያቱም ያ 200 ምናምን ሰራተኛ ያለው ሰውዬ በየወሩ የሚከፍለው አክቲቭ የሆነ ክፍያ አለበት ራይት ስለዚህ ያንዳንዱን ክፍያ ሁሉም ፕሮፖዛሎች ላይ የመበተን ግዴታ አለበት። ኢቭን ሜክ የምናረጋው የምናገኘው ፕሮፊት እንኳን ተመሳሳይ ቢሆን የኔ ፕራይስ ከነሱ ፕራይስ ያነሰ ነው የሚሆነው ምክንያቱም የኔ ኦቨርሄድ ኮስት እንዴት ስለሆነ። ሶ ኦንላይን ኤጀንሲ ከመጀመራችሁ በፊት የመጀመሪያው ሪኳየርመንት የሚሆነው ፕሮቫይድ የምታረጉት ሰርቪስ ምንድነው የሚለውን ማወቅ ነው። እዚህ ጋር አብዛኞቻችሁን ሉዝ እንደማረጋችሁ አቃለሁ። ፕሮባብሊ አይናችሁ ታውሮ ሊሆን ይችላል በኦንላይን ኢንካም እንዲህ በማረግ በፒሲያችሁ ኮምፒውተሪዛችሁ እንደዚህ ሜክ የምታረጉት ትረስት ሚ የትም አያደርሳችሁም ነው ለምን ላይክ ጄኑሊ ነው ይሄን ነገር የማወራው ማለት ኢን ዘ ሎንግ ረን የምታሸንፉት ዴቨሎፕ የምታረጉት ስኪል ስላለ ነው። አብዛኛው ሰው የሚሸወደው እነዚህ ኦንላይን የምትመለከቷቸው ስራዎች ፍላሽ የሚመስሉት የሆኑ ሰዎች አውትፑት ነው የሚያሳያችሁ እንዲህ አርጌ ይሄው ተመልከቱ ይሄ በዚህን ያለ ሰራውት ነው የሚሉት ነገር በሙሉ ማለት ነው ያ አውትፑት ነው። እነዛን ሪዛልቶች ለማምጣት የሚፈልገው ዴዲኬሽን የሚፈልገው ሃርድ ወርክ ማንንም የሚያወራው አይደለም። ትናንት ላይቭ ሴሽን ላይ ያወራን አንድ ልጅ መጥቶ በትሬዲንግ የመጀመሪያ ፕሮፊቴን አገኘሁ ምናምን ብሎ ነገረኝ። ከጀመርክ ምን ያህል ጊዜ ነው? 2 አመት ከምናምን። ኦኬ ሰንፈ ነው ባንተ ድክመት ነው 1 አመት ነው የፈጀብህ እንኳን ብንል በዛ 1 አመት ውስጥ የከፈለው መስዋዕትነት የሄደበት ሃርድሺፕ ስመለከተው ለምንድን ነው ሰዎች ይሄን ነገር የሚያወሩት? ምክንያቱም ቢልዲንግ የቢዝነስ ሜኪንግ ማኒ እንደሚባለው ቀላል አይደለም ከባድ ነው ምንም ጥያቄ የለውም። ብዙ ሃርድ ስኪሎች ብዙ ኮሙኒኬሽን ሶፍት ስኪሎች የሚፈልግ ነገር ነውና እዚህ ጆርኒስ መግባት የማትፈልጉ ከሆነና እነዛ ነገሮች የሚማርኳችሁ ከሆነ good for you guys so ላሁን ግን ያ ምን አየው ፕሮቫይድ የምታደርጉት ሰርቪስ አለ ራን የምታደርጉት ቢዝነስ አለ። ሶ የመጀመሪያው ክሬቲቭ የሚባሉ ሰርቪሶች አሉ ያ ማለት ግራፊክ ዲዛይን ብራንዲንግ ከቪዥዋል ጋር የተገናኙ ስራዎች። ሁለተኛ ከቪዲዮ ጋር የተገናኙ ቪዲዮ ፕሮዳክሽን ሊሆን ይችላል ሲኒማቶግራፊ እንዲሁም ቪዲዮ ኤዲቲንግ። ሶስተኛ ክሬቲቭ ኮፒ ወይም ኮፒራይቲንግ። አራተኛ ዌብሳይት ዴቨሎፕመንት UI UX የምንላቸው ነገሮች በሙሉ እዚህ ውስጥ ይገባሉ። ዩዘር ጀነሬትድ ኮንቴንት ለሆኑ ብራንዶች ሶሻል ሚዲያችሁ ላይ የነሱን ብራንድ ኢንዶርስ ያደርጋችሁ ያስተዋውቃችሁ የምትሰሯቸው ኮንቴንቶች እነዚህም እንደ ሰርቪስ እንወስዳቸዋለን። ሁለተኛው ካተጎሪ ኤዱኬሽን ኤዱኬሽን ላይ ኮርሶች ትሬኒንጎችና ማስተርማይንዶች ማዘጋጀት እነዚህ ሶስቱም ነገሮች በኦንላይን መሰጠት የሚችሉ ሰርቪሶች ናቸው። ሶስተኛ ሊድ ጀነሬሽን ሰርቪሶች አድ ካምፔን ሴልስ አውትባውንድ ማርኬቲንግ አድ የምንላቸው ፌስቡክ አድ ጉግል አድ ካምፔን የምንላቸው የፌስቡክ ካምፔን የጉግል ካምፔኖች። ሴልስ ደግሞ የምንለው ኦንላይን የሆነ ፕሮዳክት አለ የሚሸጥ እሱን በአፊሊየት ማርኬቲንግ ሊሆን ይችላል እንዲሁም የራሳችሁን ሊንክ ወስዳችሁ አዶች ካምፔኖች እየሰራችሁ ጀነሬት የምታደርጉት ሴልስ ነው። አራተኛ አውትባውንድ ማርኬቲንግ አውትባውንድ ማርኬቲንግ ኮልድ አውትሪች ካልነው ጋር ተመሳሳይ የሆነ ኮንሴፕት ነው። ለድርጅቶች በቲቪ ማስታወቂያ ሊሆን ይችላል በቢልቦርድ ሊሆን ይችላል ወይም ደግሞ ኮልድ ኮሊንግ ፕሮስፔክቶች ጋር እየደወላችሁ ካስተመር እንዲያገኙ ማድረግ ይሄም እንደ ሰርቪስ ፕሮቫይድ ይደረጋል። አራተኛው ካስተመር ሰርቪስ ካስተመር ሰርቪስ አሁን እኛ ሀገር ላይ አስተ ላችሁ ከሆነ አላውቅም ግን የራይድ ሰርቪስ የሚሰጡ የዴሊቨሪ ሰርቪስ የሚሰጡ ካምፓኒዎች ከፍተኛ የሆነ የካስተመር ሰርቪስ ስታፍ ነው ሃይር የሚያደርጉት በብዛት ማለት ነውና አሁን አሜሪካ ላይ ያሉ ካምፓኒዎች ጋር ስልክ ስትደውሉ ስልኩ የሚጠራው ኢንዲያ ወይም ኢንዶኔዥያ ሊሆን ይችላል ካስተመር ሰርቪሳቸው አውትሶርስ ለሚደረግ ማለት ነውና
ከዚህ በፊት ብዙ ሰው ሲያወራ ሰምቼው አላቅም ግን ከዚህ በፊት ካስተመር ሰርቪስ ላይ ኤክስፒሪንስ ካላችሁ ስልኮችን በስነ ስርዓት ሃንድል ማድረግ የምትችሉ ከሆነ አክቹአሊ ሪሞት ካስተመር ሰርቪስ የሚባል ስራ አለ። ለምሳሌ አንድ ድርጅት ለሳይ ፌስቡክ አድቨርታይዚንግ ሮን የሚያደርግ ካምፓኒ ሊሆን ይችላል right so ያንን ሰርቪስ ፒክ አደረጋችሁ በኋላ አንዱም ያስፈልጋችሁ ካስተመር ሰርቪስ ነው right ካስተመሩ ይደውላል አስተናግዳችሁ ስለ ፕራይሶች ነግራችሁ ምናምን ከዛ ወደ ስራ ወደሚሰራለት ሰው ልትሰጡት ትችላላችሁ right ይሄንን ካስተመር ሰርቪስ እንድትሰራልኝ አንዲትን ሴት ከቤቷ ሆና እንድትሰራ ነው ሪክሩት ላረጋት ይችላልልኝ ከዛ ስልክ ሰጣታለሁ ስልክ አውጥቼ በዛ መስመር የሚደውላት ሰዎች ወምሩ ያስተናገደች ወደ ፈነሉ ታስገባለች ማለት ነው ይሄም እንደ አንድ ሰርቪስ መሰጠት ይችላል ሶ ኤጀንሲያችሁ ላውንች ለማድረግ የመጀመሪያው ነገር ሰርቪስ ፒክ ማድረግ ነው ካልን ሰርቪስ ፒክ ካደረግን በኋላ ቀጣዩ የሚሆነው ስቴፕ ከናንተ ዲፋይን ዩር ቢዝነስ ኮንሴፕት ይሄንን ሰርቪስ እንደ ቢዝነስ እንዴት ነው ዴሊቨር ማድረገው ቢዝነስ ኮንሴፕት ሲባል በጣም ኮምፕሊኬትድ የሆነ ነገር አይደለም ለምሳሌ ፒክ የማድረገው ፌስቡክ አድቨርታይዚንግ ከሆነ የኔ ቢዝነስ ኮንሴፕት ምን ሊሆን ይችላል ኦኬ ሰርቪሱ ፌስቡክ አድቨርታይዚንግ ነው ታርጌት የማረጋቸው ካስተመሮቼ በዚህ ስኬል ላይ ያሉ ካምፓኒዎች ናቸው ኤሌክትሮኒክስ ቤቶች ሊሆኑ ይችላሉ ቢዩቲ ሳሎኖች ሊሆኑ ይችላሉ ጂም በአጠቃላይ የሰራተኛ ቁጥራቸው ከ50 የማይበልጡ ካምፓኒዎችን ነው ታርጌት የማደርገው ሰርቪሱን ፕሮቫይድ የማረግላቸው ከዚህ ቦታ ላይ ሆኜ ነው ሰርቪሱን ፕሮቫይድ ከማድረግ በፊት ፔመንት ይሄን ያህል ቀበላለሁ ከተቀበልኩ በኋላ ሰርቪሱን ዴሊቨር ካደረኩኝ ቀጣዩን ፔመንት ደግሞ ከዚህ በኋላ ቀበላለሁ ሶ ዘ ቢዝነስ ኮንሴፕት ይሄ ሊሆን ይችላል የትኛውን ፕሮቫይድ የምታረጉት ሰርቪስ ላይ አሁን ቢዝነስ ኮንሴፕት ማግኘት በጣም ቀላል ሆኗል ብዙ AI ቱሎች አሉ እነሱን ሰርች በማድረግ ዲፋይንድ የሆነ ክሊር የሆነ ቢዝነስ ኮንሴፕት ታዘጋጁ ይገባል ከዛ መቀጠል እያንዳንዷን ነገር ዶክመንት ማድረግ ቢዝነስ ኮንሴፕት ብላችሁ የምታስቡት ወይም ብዙ ሰው አሁን ምን እንደሚሰራ ያስባል አይምሮ ውስጥ አለ ግን ዶክመንት የተደረገ የተጻፈ ነገር የለውም ይሄንን የኔ ቢዝነስ አድቫይዘር እሱን ሳወራው ነው ብዙ ነገሮች ሪላይዝ እንዳደረግ ያደረገኝ ሀሳቡ አለ አይምሮ ላይ ግን የጻፍከው ነገር አለ ወይ ሲባል ምንም ነገር የለም ቶሎ ብለን ወደ አክሽን መግባቱ ነው እኛ ቼክ የምናደርገው ግን እነዛ የተጻፉ ነገሮች እንደ ሎንግ ረን ጋይድ ያደርጉናል የባለፈው ጆርናልም ሪቪውስ አረግ እንዳያችሁት ማለት ነውና ሰራዋለሁ ፕሮቫይድ አረጋዋለሁ ብላችሁ ያሰባችሁትን ሰርቪስና ኦንላይን ቢዝነስም ቢሆን በስነ ስርዓት ዶክመንት አድርጉት በደንብ ጻፉት ከዛ በኋላ ነው ራሽናላይዝ ማድረግ የምትችሉት ቀጣይ ኒሻችሁን አይደንቲፋይ ማድረግ ኦሬዲ ቢዩአለው ኒሽ ሲባል ግዴታ እኔ ለምሳጣው ለዴንቲስቶች ነው ለጂሞች ነው ብቻ መሆን አይተበቅበትም ኒሽ ሲባል የካምፓኒው ሳይዝ ሊሆን ይችላል right ኦኬ እኔ ታርጌት የማደርገው 50 ሰራተኞች ያሉትን ካምፓኒ ነው ወይም 10 ያሉትን ካምፓኒ ነው ወይም ደግሞ ሊድ የሚያደርጉት ወንዶች የሆኑትን ካምፓኒ ነው ወይም ደግሞ በዚህ አይነት ሬዲየስ በዚህ ኤሪያ ውስጥ ያሉ ካምፓኒዎችን ነው እነዚህም ኒሽ የምትመርጡበት ስትራቴጂዎች ይሆናሉ ከዛ መቀጠል unique selling proposition ማዘጋጀት ወይም ማርኬቱ ላይ ተመሳሳይ ሰርቪስ ፕሮቫይድ ከሚያደርጉ ካምፓኒዎች እኔ ምንድነው የሚለየኝ ምን ተጨማሪ ነገር አድ ላደርግ ይችላል ስለዚህ ኮምፒተሮችን አጠናለሁ እነሱም ያዘጋጁትን ፓኬጅ ያለው እነሱም ያወሩበትን መንገድ ያለው ሰርቪስ ዴሊቨር ሲያደርጉ እንዴት ነው ዴሊቨር የሚያደርጉት የሚለውን አክቹአሊ እኔ ራሴ እንደ ሰርቪስ ተጠቃሚ ሆኜ ቼክ አረጋቸዋለሁ ከዛ በኋላ ክፍተቶችን አይና እነዚህን ክፍተቶች እኔ እንደ unique selling proposition ሆኜ አቀርባቸዋለሁ ለምሳሌ Facebook advertising ከሆነ አሁንም እንደ ሰርቪስ ፒክ ያደረኩት ሌሎች ኦፍ ኮርስ የሚሰሩ ሰዎች አሉ አይደል ስለዚህ እንደ ካስተመር ሆኜ አወራቸዋለሁ ከዛ ካስተመር ሰፖርት ላይ ክፍተት ካለባቸው አሩን ዴሊቨር ለማድረግ በጣም ጊዜ የሚወስድባቸው ከሆነ ከዛ ደግሞ ሜንቴናንስ ላይክ ፎሎው አፕ ላይ ደካሞች ከሆኑ እኔ እነሱ ነገሮች እንደ ዩኒክ ሴሊንግ ፖይንት አድርጌ አመጣቸዋለሁ ሶ ቫልዩ ፕሮፖዚሽን ላይ ምን ልችላለሁ በጣም ፈጣን የሆነ ካስተመር ሰርቪስ አለን ማስተዋወቂያችሁ ረን በተደረገ በዚህ ጊዜ ሪፖርት እንልካለን you know so ይሄ የኔ ዩኒክ ሴሊንግ ፖይንት ሊሆን ይችላል ማለት ነው so በዚህ መልኩ ኤጀንሲያችሁን ሴታፕ ለማድረግ ቢዝነስ ኮንሴፕታችሁን ዶክመንት ካረጋችሁ በኋላ ሁለተኛው ስቴፕ የሚሆነው ቢልዲንግ ዩር ቲም ስለ ቢዝነስ ነው ያወራን ያለ ነው ሁሉን ነገር እናንተ ዴሊቨር አታደርጉትም in the long run ማደግ የምትፈልጉ ከሆነ ስለዚህ የመጀመሪያው ጥያቄ የሚሆነው probably hiring ከፋይናንስ ቀጥሎ እኔ at least በራሴ experience በጣም ብዙ struggle ያረኩበት ነገር ነው አሁን የምነግራችሁ equation በብዙ መንገድ ነው problemአችሁን solve የሚያደርገው ስለዚህ መጀመሪያ hire ከማድረጌ በፊት መቼ ነው hire ማድረግ ያለብኝ ወይም hire ማድረግ የሚያስፈልግብኝ stage ላይ ትደርስ በምን አቀዋለሁ ነው right so አራት ነገሮች ልንገራችሁ የመጀመሪያው ያለባችሁ workload እናንተን ሚዝረብል ሲያደርጋችሁ በስነ ስርዓት ሰርቪስ ዴሊቨር ማድረግ አትችሉ የሆነ አርጀንት ስራዎች አሉባችሁ ከዛ ደግሞ አርጀንት ያልሆኑ ስራዎች አሉ ሁለቱም አት ዘ ሴም ታይም ማለቅ አለባችሁ ኦቨርናይት ሰራላችሁ ለክ ስኬጁላችሁ ይበላሻል ከሰውነት ወጣላችሁ ምናምን ወርክሎድ ምንም ጥያቄ የለው ሚዝረብል ያደርጋችሁ ይችላል እንደዚህ አይነት ፖይንት ላይ የምትደርሱ ከሆነ ሞስት ፕሮባብሊ ሃየር ማድረግ ይኖርባችኋል ሁለተኛው ክላይንት ዲማንድ ኤክሲድስ ፖቴንሻል ከዛ ደግሞ ምን ይፈጠራል ክላይንቶች እናንተን ስራ ይመለከቱና ይሄንንም ጨምረሰላልኝ ይሄንንም ፈልጋለሁ በየጊዜው አድ የሚያደርጉ ነገሮች አሉ right አንድ ያዛችሁት ክላይንት 3 4 ክላይንት ሊሆንባችሁ ይችላል አንዱ ብቻውን የዛኔ የእናንተ ፖቴንሻል ሊሚትድ ይሆናል የሱን ፍላጎቶች በሙሉ ሳቲስፋይ ለማድረግ ማለት ነው ሶ እንደዛ አይነት ጊዜ ላይም ሃይሪንግን ኮንሲደር የምታደርጉበት ታይም ላይ ናችሁ ሶስተኛ የእናንተ ሮል እንደ ኦነር ኤጀንሲያችሁን ግሮዝ የሚገድበው ከሆነ ይሄኛው በጣም ኢምፖርታንት ነው በደንብ አርጋችሁ አዳምጡኝ ሶ ፋውንደርስ እንሆን ወይም የሆነ ቢዝነስ እንጀምር የቢዝነሱ ፍጥነት ወይም የሚያድግበት ስኬሉ በእኛ በመናርግበት ስኬል ልክ የተወሰነ ሊሆን ይችላል ለምሳሌ ሌትስ ሳይ
የዮናስ ፕሮሞሽን የሚባል አንድ ካምፓኒ ዮናስ ጀመረ ራይት ሶ ካስተመር ሰርቪሱ ዴሊቨር የሚያርጋቸው ሰርቪሶች ሪፖርቲንግ ፕሮፖዛል አዘጋጃጀት ከዛ በኋላ ደግሞ ክላይንት ኮሙኒኬሽን ይሄ ሁሉ ነገር እዛ ነገር ላይ ጎበዝ ይሆንኩት እኔ ብቻ ከሆንኩኝ ካምፓኒው ሊያድግ የሚችለው በኔ ፖቴንሻል ልክ ብቻ ነው ከዛ በላይ ሊያድግ አይችልም ካምፓኒዎች ደግሞ ከሰው በላይ በፍጥነት ማደግ አለባቸው ምክንያቱም ታስኩ ሲከፋፈል ሌሎች ጥሩ የሆኑ ሰዎች መግባት መቻል አለባቸው ሶ ዘ ፈርስት ቲንግ እኔ ላረግ የምችለው ምድ ኦኬ ከዚህ በኋላ አዶችን ያልሰራም አድ የሚሰራ ሰው አመጣለሁ ኦኬ ከዚህ በኋላ ከስተመር ሰርቪሱን ለሆነ ሰው ዴሊጌት አደርገዋለሁ ምክንያቱም ከኔ በላይ እነዛ ሰዎች የተሻሉ ናቸው ስራቸው ላይ እኔ ትሬን አደርጋቸዋለሁ ትሬን ሳደርጋቸው ደግሞ በራሳቸው ፖቴንሻል ላይ ጨምረው እንዲሄዱ ነው ስለዚህ ከስተመር ሰፖርቱ ከኔ በላይ ሰዓት የላሰ ይሆንና በስነ ስርዓት ስራው ይኬዳል ማለት ነው ካልሆነ ግን ለሁሉም ነገር እኔ ዘ ቤስት የሚባለው እኔ ከሆንኩኝ ካምፓኒው ማደግ አይችልም ማለት ነው ሶ ይሄን ነገር ሪያላይዝ ስታደርጉት ሃይሪንግ ኮንሲደር ታደርጋላችሁ አራተኛው ሰርቪስ ኦፈሪንጎቻችሁን ዳይቨርሲፋይ ማድረግ የምትፈልጉ ከሆነ ለምሳሌ እንዳልኩት ፌስቡክ አድቨርታይዚንግ የሚሰራ ሰው ሶሻል ሚዲያ ማርኬቲንግ ኤጀንሲ ውስጥ ካሉ ሰርቪሶች መካከል ኮንቴንት ማርኬቲንግ ቢጀምር ለሰይ እናንተ አድ እየሰራችሁለት ክላይንቱ ምን ሊል ይችላል ቪዲዮ እናንተ ብቀርጹት ግራፊክሱ እናንተ ብትሰሩት ብሎ ሪኩዌስት ሊያደርግ ይችላል የዛኔ ዳይቨርሲፋይ ማድረግ ስትፈልጉ ኮንሲደር ታደርጋላችሁ ሃይሪንግን ማለት ነው ሶ በዚህ መልኩ ሃይር ለማድረግ ሬዲ ከሆናችሁ በኋላ ቀጣዩ ጥያቄ የሚሆነው ኦርደሩ እንዴት ነው መሆን ያለበት ወይም መጀመሪያ ዴሊጌት ማድረግ ያለብኝ ለሰው መስጠት ያለብኝ ታስክ የትኛው ነው አሁን አንድ ኢኩዌሽን ልነግራችሁ ነው በደንብ አድርጋችሁ ያዙልኝ ይሄ ኢኩዌሽን ኮስት ቱ ቫልዩ ኢኩዌሽን ይባላል ኮስት የምንላቸው ታይም ኤክስፐርቲዝ እንዲሁም ሪሶርስ ናቸው እነዚህ ኮስት ናቸው ቫልዩ የምንለው ደግሞ ሬቨኑ ግሮዝ እንዲሁም ኒው ሊድስ ወይም አዳዲስ ካስተመሮች ሶ ምሮ ምን አደረገው እያንዳንዱን ታስክ የሚወስዱትን ኮስት እና የሚያመጡትን ቫልዩ ያያየን ወደ አራት ምድቦችን መድባቸዋለን አንደኛው የሚሆነው አውትሶርስ ከኛ ኤጀንሲ ውጪ ላለ ሰው ለኢንዲፔንደንት ኮንትራክተር መስጠት ሁለተኛው ዴሊጌት እዛው ሃየር ካረግናቸው ሰዎች መካከል ለአንዱ መስጠት ሶስተኛው ኤሊሚኔት ጭራሽ ያንን ታስክ ማጥፋት አራተኛው ደግሞ ዱ ኢት ዩርሰልፍ ራሳችሁ እንደ ፋውንደር ታደርጉታላችሁ So, እንጀምር የመጀመሪያው high cost with high value but not your expertise ከፍተኛ የሆነ ሪሶርስ ፈልጋሉ ኤክስፐርቲዝ ይፈልጋሉ ከፍተኛ የሆነ ሬቨኑ ያመጣሉ ቫልዩ አላቸው ግን ደግሞ እናንተ ችሎታ አይደሉም ለምሳሌ ኮንቴንት ማርኬቲንግ የሚሰራ ካምፓኒ እኔ ለምሳሌ ካሜራን ስቶ መቅረጽ አልችልም ግን high cost ነው high value ነው የኔ ኤክስፐርቲዝ አይደለም ስለዚህ ይሄን ምሮ ማድረገው አውትሶርስ ነው ማድረገው ውጭ ላይ እነዚህ ነገሮች ኤክስፐርቲዝ ያደረገ አንድ ሰው አለ እሱን አመጣለሁኝ ወደ ካምፓኒ ፕሮጀክቶችን ሰጣለሁ let's say production ሊሆን ይችላል የዲዛይን ስራዎች ሂዩማን ሪሶርስ ስራዎች ፋይናንስ እነዚህ በሙሉ አውትሶርስ መደረግ የሚችሉ ስራዎች ናቸው ሁለተኛው ሎ ኮስት ሎ ቫልዩ ጥቂት ሪሶርስ ነው የሚፈልጉት ቫልዩአቸውም ደግሞ ጥቂት ነው እነዚህን ምሮም እናረጋቸው ዴሊጌት እናረጋቸዋለን ለምሳሌ ካስተመር ሰርቪስ ለሜሴጆች ሪፕላይ ማድረግ ካስተመሮችን ፎሎ አፕ ማድረግ ፕሮፖዛሎች ማዘጋጀት የሚወስዱት ታይም የሚወስዱት ሪሶርስ ትንሽ ነው ቫልዩአቸውም ደግሞ ከሌላው ስራ አንፃር ትንሽ የሚባል ነው ራይት እነዚህን ዴሊጌት እናረጋቸዋለን ወይም ሌላ ሰው ቀጥረን እንዲሰራው እናረጋቸዋለን ሶስተኛው ሃይ ኮስት ያላቸው low value ያላቸው ታስኮች በጣም ታይም ይወስዳሉ ሪሶርስ ይወስዳሉ ለምድ ይፈልጋሉ ግን ደግሞ የሚያመጡት ቫልዩ በጣም ትንሽ ነው እነዚህን ታስኮች ምንድነው እናረጋቸው ኤሊሚኔት ነው እናረጋቸው ከነዚህ ታስኮች መካከል ሚቲንጎች ሊሆን ይችላሉ አላስፈላጊ ሚቲንጎች ሊሆን ይችላሉ ራይት ረጅም ሰዓታችን እዛ ነገር ላይ እናሳልፋለን ረጅም ዲስከሽኖች ላይ ጊዜያችንን አባክናለን ግን የሚያመጡትን ቫልዩ ስንመለከተው አክቹአሊ ስራውን ከመስራት በጣም ያነሰ ነው የሚሆነው ስለዚህ እነሱን ታስኮች እናረጋቸዋለን ኤሊሚኔት እናረጋቸዋለን አራተኛው ሃይ ኮስት high value your expertise ከፍተኛ ሪሶርስ ከፍተኛ ኤክስፒሪንስ ፈልጋል ቫልዩ ትልቅ ነው እና ደግሞ የናንተ ኤክስፐርቲስ ከሆነ do it yourself ለምሳሌ planning and strategy business development እነዚህ ነገሮች እኔ ለምሳሌ ካምፓኒ ላይ ዴሊጌተም አውትሶርስ ማላረጋቸው ራሴ የማረጋቸው ነገሮች ናቸው ኮንቴንት መጻፍ right strategy develop ማድረግ planning and strategy እነዚህ በሙሉ ዴሊጌት የማላረጋቸው አውትሶርስ የማላረጋቸው ራሴ የምሰራቸው ራሴ ኤክስፐርቲዝ የሆኑ ሃይ ኮስት ሃይ ቫልዩ የሆኑ ስራዎች ናቸው ማለት ነው ሶ በዚህ መንገድ ታስኮቹን ከከፋፈላችሁ በኋላ የትኛው አውትሶርስ የትኛው ዴሊጌት የትኛው ኤሊሚኔት የትኛው ደግሞ እናንተ የምትሰሩት እንደሆነ መለየት ይችላልላችሁ ሶ አሁን ኦርደር ካወጣን በኋላ ቀጣዩ ስቴፕ የሚሆነው ደግሞ እንዴት ነው ሃየር የማደርገው how to hire ነው right so የተወሰኑ ፖይንቶችን ልንገራችሁ from my experience ብዙ ሰው የሚሳሳተው ነገር ጥሩ ገንዘብ ሜክ ለማድረግ ቢዝነሳችሁ ላይ ብዙ employee ሊኖራችሁ ግዴታ አይደለም ላይ አሁን ሳውራው ነው ላይ 29 ሰራተኛ አለኝ ምናምን በየሳውራ መች ነው እዚህ ደረሰው ሁሉ ጊዜ ነው መደነቅጠው ለምሳሌ ባለፈው ነው ፔሮል የነበረውና 200 ምናምን ሺህ ብር ነው ለሰራተኛ የተከፈለው ከዛ በላይ አክቹሊ ኢንዲፔንደንት ኮንትራክተሮች ሲጨመሩና ይሄንን ሳይ መች ነው እዚህ ደረሰው ላለ ምክንያቱም የሰራተኛ ቁጥር በጨመረ ቁጥር ኦቨርሄድ ኮስታችን ምን ጊዜም እየቀነሰ አይደለም የሚሄደው ጭራሽ የሚቀነስ ነገር አይደለም ሁሉ ጊዜ ያደገ ነው የሚሄደው
እና ብዙ ቢዝነሶች የሚዘጉበት ምክንያት አንዱ ይሄ ነው። ገና ከመጀመራቸው የሆነ ኢኒሻል ካፒታል አለ። ስለዚህ ሁሉን ታስክ በሙሉ ለሰዎች ያከፋፍሉታል፣ ሰዎች እንዲሰሩት ይደረጋል ራይት። ከዛ ወዲያው ቢዝነሱ ከመጀመሩ ኦቨርሄድ ኮስቱ ጣራ ይደርሳል። ኦቨርሄዱ ጣራ ሲደርስ ያንን ኦቨርሄድ ለማካካስ ሲባል ባድ ፕሮጀክቶችን መሰረን ጀምራለን። እነዛ ባድ ፕሮጀክቶች ደግሞ ቺፕ ከሆኑ ክላይንቶች ጋር እንዲሰሩ ያደርገናል። እነዛ ቺፕ ክላይንቶች ደግሞ ማርጂናችንን ያጠቡታል። ስለዚህ ኦቨርሄዱን ኪፕ አፕ ማድረግ ስለማንችል ሰራተኛ እንዲወጣ እናረጋለን። ሰራተኛ ሲወጣ ደግሞ ሌሎቹ ያን የወጣው ሰራተኛ ስራ ተክቶ መስራት የሚችሉ አይደሉም፣ ምክንያቱም ቀድሞውኑ በዛ ብልኩ ዲዛይን አልተደረገም። ስለዚህ ቢዝነሱ ይከስራል። ይሄ በየጊዜው የምንሰማው ስቶሪ ነው። ስለዚህ ብዙ ሰራተኛ ማለት ብዙ ገንዘብ ሜክ ማድረግ ማለት አይደለም፣ ብዙ ኤክስፔንስ ማውጣት ማለትም ብቻ ሊሆን ይችላል። ሶ ይሄንን ፕሮብለም እንዴት ነው ሶልቭ የምታደርጉት? ቢካዝ ብዙ ፍሪላንሰሮች ጋር ሳወራ አንዱ ፕሮብለማቸው ያ ነው። ለምንድነው ሰው ሃይር የማታደርጉ ሲባል በየወሩ እነሱን መክፈል ይኖርብኛል፣ የሆነ ጊዜ ላይ ፕሮጀክት ባይመጣስ ፕሮጀክት ከሌለ እኮ እነዛን ሰዎች አሁን በየወሩ መክፈል ይኖርብኝ ነው። አሁን አፎርድ ላረጋቸው ይችላሉ፣ ግን አንድ አመት ሁለት አመት አፎርድ አረጋቸዋለሁ የሚለው ስጋት ይሆናል። ስለዚህ ይሄን ነገር እንዴት ነው ሶልቭ የምናደርገው? ኢንዲፔንደንት ኮንትራክተሮችና ፍሪላንሰሮችን ሃየር በማድረግ ከቤታቸው ሆነው ስራዎቻቸውን ዲሊቨር የሚያደርጉ ሰዎችን ሃየር በማድረግ ፐር ፕሮጀክት ሰዎችን ሃየር በማድረግ እንዴት ለምን ሆነ ንገራችሁ። ከነዚህ ኮንትራክተሮችና ፍሪላንሰሮች ጋር ስትሰሩ ኤጀንሲያችሁ በሚፈልገው ስፒድ ወደ ላይና ወደ ታች እንዲወጣ ይፈቅዱላችኋል። ምክንያቱም አታች የሆነ ኮስት ስለሌለ የሆነ ወር ላይ ጥሩ ገንዘብ አልሰራችሁ ኢትስ ኦኬ፣ ያን ሰው ያትከፍሉትም። ጥሩ ገንዘብ ደግሞ ስትሰሩ ሞር ፕሮጀክት ደግሞ ሲኖር ሞር ስራ አብራችሁ ትሰራላችሁ። ስራ ደግሞ ከሌለ ስራ ይከሰከሳል ራይት። እንደውም አንዳንድ ኮንትራክተሮች ደውልና አሪ ዮኒ ጠፋህ ምንድነው አምጣ እንጂ ስራ ምናምን ይባላል። ዳትስ ኤ ጉድ ሞዲል። ምክንያቱም ያ ሰው የስራ አምጣ የሚለኝ እሱም ጋር ስራ ቀስቅዟል፣ እኔም ጋር ስራ ቀስቅዟል። ስለዚህ አልከፍለውም ከከሰከሰ። ጥሩ ደግሞ ሲሆን አብረን እንሰራለን። ከዛ በተጨማሪ እነዚህ ኢንዲፔንደንት ኮንትራክተሮችና ፍሪላንሰሮች በራሳቸው አንድ ሙሉ ፕሮጀክት ወስደው መስራትና ዴሊቨር ማድረግ ይችላሉ። እሱም ትልቅ ሄዴክ ይቀንሳል። ከዛ በተጨማሪ እነዚህ ኢንዲፔንደንት ኮንትራክተርስ ቢዝነስ ኦነሮች ናቸው። ላይክ እነሱም አንተርፕረነርስ ናቸው። እነሱም ክላይንቶች አሏቸው። እነሱም ሃየር የሚያደርጓቸው ሰዎች አሉ። ስለዚህ እኛ ክላይንት እንሆናቸዋለን ማለት ነው። ሶ ትሪት የምንደረገው እንደ ክላይንት ነው የሚሆነው። በመጨረሻም ፔመንቱ ክሊር ነው የሚሆነው። እናንተ ስራውን ይዛችሁ ትመጣላችሁ። እነሱ ለስራው የሚያስፈልገውን ኮስት ይነግራሉ። እሱን ኮስት ትከፍላላችሁ። ስራው ዲሊቨር ይደረጋል። አበቃ። አንድ ፕሮጀክት ተዘጋ ማለት ነው። እንዲህ ያለ አይትሬት ያደርገ ይሄዳል። በት ሁሉ ጊዜ ደግሞ ከፍሪላንሰርና ኮንትራክተር ጋር መስራት ሁሌ ፋሲካ አይደለም። ብዙ ፕሮብለሞችም ከዚህ ጋር ተያይዞ ይመጣሉ። እነሱንም ኮንሲደር ማድረግ ያስፈልጋል። የመጀመሪያው ፕሮጀክት ማኔጅመንት ኢሹ። የሚሰራው ፕሮጀክት ላይ ፉል ኮንትሮል አይኖራችሁ ይችላል። በየጊዜው አፕዴት ልጠይቁ ትችላላችሁ። ማየት አትችሉም። የሆኑ ትናንሽ ነገሮች እንዲስተካከሉ ማድረግ አትችሉም እናንተ ጋር ስለሌሉ። ከዛ በተጨማሪ ከዚሁ ጋር ተያይዞ ደግሞ ኳሊቲ ኮንትሮል ይመጣል። አንዳንዴ ፋይናል ፕሮጀክት ከመጣ በኋላ ይሄ ነገር ጥሩ አይደለም ይስተካከል ሰው ይስተካከል እያላችሁ የምትመልሱት ነገር በጣም በበዛ ቁጥር የሆነ ጊዜ ላይ እነሱን ማሰርቼት ይመስላችሁና ተው በቃ አምጣው ልትሉ ትችላላችሁ። ያ ነገር እናንተ ከጠበቃችሁት ኳሊቲ የወረደ ይሆናል ማለት ነው። ሶስተኛው ኮሚኒኬሽን። ይሄ ኢትስ ኤ ቢግ ዋን። አብዛኛው ፍሪላንሰር፣ አብዛኛው ኢንዲፔንደንት ኮንትራክተር ኮሚኒኬሽን ላይ በጣም ፑር ናቸው። ስፔሻሊ ደግሞ ሃርድ ስኪል ያላቸው ሰዎች ሶፍት ስኪል ላይ ያን ያህል አይደሉም። ሶፍት ስኪል ላይ ያን ያህል ባለመሆናቸው ምክንያት ኮንቲኒስሊ ከእናንተ ጋር ኮሚኒኬት ስለማያደርጉ አፕዴት ስለማያደርጓችሁ በኮሚኒኬሽን ምክንያት በጣም ብዙ ሜስዳፕ ነገር ይፈጠራል። ስልክ ላይ ያነሳላችሁ ይችላል፣ ስልክ ላይ ያጠፋባችሁ ይችላል፣ ጎስት ላይ ያደርጋችሁ ይችላል፣ ሚቲንጎች እንዲች ላይ ያደርግ ይችላል። እነዚህ በሙሉ ከኮሚኒኬሽን ጋር ተያይዞ የመጡ ፕሮብለሞች ናቸው። አራተኛው ፕሮብለም ካልቸር ነው። ብዙ ፍሪላንሰርስ የራሳቸው ወርኪንግ ካልቸር አላቸው። መዝናናት የሚወዱ አሉ። በቀን የሆነ ያህል ሰዓት የሚሰሩ፣ የሆነ ያህል ሰዓት የሚተኙ፣ በቀን የሚተኙ፣ ማታ የሚሰሩ አሉ። ብዙ አይነት ካልቸር አለ እና እናንተ እንደ ካምፓኒ ወይም እንደ አሰሪ ሆናችሁ ስትመለከቱት ከነሱ ካልቸር ጋር ፊት ማድረግ ወይም እነሱ ከእናንተ ካልቸር ጋር ፊት ማድረግ ሊከብዳቸው ይችላል ራይት። ያ የካልቸር አለመመጣጠን ደግሞ በኋላ ላይ እንደ ሎንግ ረን ስራው ላይ እያሻከረ ሊመጣ ይችላል ራይት። ቫሊዩአችሁ የማይገጥም ከሆነ የሚያሳዩአችሁ ባህሪ ያላቸው ይሄ ፕሮፌሽናሊዝም ምናምን ከእናንተ ጋር የማይሄድ ከሆነ እንደ ሎንግ ረን ከነዛ ሰዎች ጋር ልትቀጥሉ ትችላላችሁ። ቻሌንጅም ሊሆንባችሁ ይችላል ማለት ነው። ግን ቅድም ካነሳናቸው ከጥቅሞቹ አንጻርና አሁን ካነሳናቸው ከቻሌንጆቹ አንጻር ስንመለከተው This is the future. ኦንላይን ኤጀንሲ ላውንች ማድረግ የምትፈልጉ ከሆነ ሁሉን ነገር እናንተ መስራት አይጠበቅባችሁም። ስራውን ዴሊቨር የሚያደርግ የሆነ ሰው አለ። ስራውን ታመጣላችሁ፣ ስራውን ዴሊቨር ያደርጋል። አበቃ። ይሄ ነው ፊውቸሩ። ይሄንን ከተከተላችሁ ትረስት ሚ ማንንም አያስቆማችሁም። ኦራይት ሶ አሁን ፍሪላንሰር እና ኢንዲፔንደንት ኮንትራክተር ሃየር ማድረግ እንደምትችሉ ካወራን በኋላ አንዲት ሳምፕል ልውሰድ። ለምሳሌ ሶሻል ሚዲያ ማርኬቲንግ ኤጀንሲ ወይም ዲጂታል ማርኬቲንግ ኤጀንሲ ረን ማድረግ የሚፈልግ ሰው ካለ ለእናንተ መጀመሪያ አውትሶርስ ማድረግ ያለባችሁ ስራዎች ምንድናቸው የሚለውን እየተመለከትን እንሄዳለን። የመጀመሪያው ኮፒራይተር። ይሄ እንግዲህ ከኔ ኤክስፒሪየንስ ነው የምነግራችሁ። ለእናንተ የተለያየ ሊሆን ይችላል እንዳለባችሁ ፔን ፖይንት ወይም እናንተ ጎበዝ እንደሆናችሁበት ነገር ይወሰናል። የመጀመሪያው ኮፒራይተር አሱን አስ ፖሲብል ጥሩ የሆነ ኮፒራይተር ብታመጡ
ብትመርጡ ለኤጀንሲያችሁ ተቀማጫዋል። ሁለተኛው ሶሻል ሚዲያ ማናጀር ይሄ low cost low value ካልናቸው ስራዎች መካከል አንዱ ሊሆን ይችላል። ስለዚህ ይሄንንም ቶሎ ብላችሁ ዴሊጌት ማድረግ። ቀጣይ Facebook ad specialist ይሄኛው የሚወስደው ታይም የሚወስደው ሪሶርስ የሚወስደው ኤክስፒሪንስ ትልቅ ሊሆን ይችላል። ቫልዩም በዛው ልክ ትልቅ ነው። ስለዚህ at the same time የናንተ ኤክስፐርቲስ ካልሆነ ስራውን አውትሶርስ ማድረግ ግዴታ እናንተ ፐርፌክት መሆን አይጠበቅባችሁም። ስራው ላይ ጥሩ የሆነ ሰው ከተገኘ ያበቃ። አራተኛ ዲጂታል ማርኬቲንግ ስፔሻሊስት። ይሄ ዲጂታል ማርኬቲንግ ስፔሻሊስት ካምፔኖችን ዲዛይን ያደርግላችኋል፣ አዶችን ዲዛይን ያደርጋችኋል፣ ሪፖርቶችን ያዘጋጃል። ራይት ይሄንም as soon as possible ዴሊጌት ታደርጉት ይችላልላችሁ። በመጨረሻም ሴልስ ኤንድ አኩዊዚሽን ስፔሻሊስት ሁልጊዜ ካስተመር ማግኔት እናንተ ስራ ላይ ሆን ይችላል። ከሆነ ጊዜ በኋላ ሴልስ አመጣችሁ ያ ሴልስ አውትሪች ያደረገ ወደ ካምፓኒው ስራ እንዲመጣ ሊያደርግ ይገባል ማለት ነው። ሶ ይሄንን ኦርደር ብትከተሉት በኔ ኤክስፒሪንስ የተሻለ ነው ብያስባለሁኝ። ሶ ይሄን ካረግን በኋላ ቀጣዩ ስቴፕ የሚሆነው የት ነው እነዚህ ሰዎች የማገኛቸው? ሃየር ለማድረግ እነማን ነው የምፈልገው ነው ራይት? ሶ ብዙ ቦታዎች አሉ። ለምሳሌ አፕወርክ፣ ፋይቨር ይባላል አይደል በተለምዶ። እነዚህ ቦታዎች በጣም ሳቹሬትድ የሆኑ ብዙ ታለንት ያለ በት እንዲሁም እንደው እንደ ኮንትራክተሩ ናችሁ ራስ ስትገቡ ገንዘብ ቤክ ለማረግለት ለመናገር አስቸጋሪ ነው። ምክንያቱም ኢነው ከናንተ ላይ ዲስፐሬት የሆኑ ስራውን በትንሽ ዋጋ ዴሊቨር ለማድረግ ፈቃደኛ የሆኑ ሰዎች ያሉበት ቦታ ስለሆነ ማለት ነው። ግን ሎካል ታለንት ከሆነ የምትፈልጉት እኛ ሀገር ላይ ሊንክድን በጣም ዩቲላይዝ ልታደርጉት ይችላልላችሁ። ስፔሻሊ እነዚህ ኢንዲፔንደንት ኮንትራክተሮች ራሳቸውን የሚሰሩትን ስራ ክሊርሊ ያስቀምጡ ሊንክድ ላይ ታገኙዋቸዋላችሁ። ስለዚህ በስራ ዘርፉ ሰርች በማድረግ እነዛን ሰዎች ማግኘት ይችላል። ካልሆነ ደግሞ ኢቭን የኛ ኮሚኒቲ ራሱ at this point በጣም ብዙ ስራ የሚሰሩ ሰዎች ያሉበት ነው። እዛ ላይ ዳቹ አው እንደዚህ አይነት ሰው ፈልጋለሁ ብላችሁ ፖስት ብታደርጉ most probably አፕሮች የሚያደርጓችሁ ብዙ ሰዎች ይኖራሉ። ከዛ በተጨማሪ እና Afriwork, Gigs Hub, Molto Terfo የሚባሉ ፕላትፎርሞች አሉ እኛ ጋር ላይ። እነሱም ኢንዲፔንደንት ኮንትራክተሮች ለማግኘት ልጠቀሟቸው የምትችሏቸው ናቸው። ለምሳሌ Afriwork ላይ ስራ ፖስት ለማድረግ 400 ብር ነው የምትከፍሉት። 400 ብር ከፍላችሁ ማት አፕሊኬሽን ነው የሚገባላችሁ። አሁን እነዚህን ሰዎች በዚህ መልኩ ካገኛችኋቸው ኢቨን ኢንፐርሰን ኢቨንቶች ላይ ሄዳችሁም ሊሆን ይችላል ራሳችሁ ስቶሪ አርጋችሁ በሚያቅሰው በሪፈራል ሰዎች ልታገኙዋቸው ትችላላችሁ። ግን ቀጣዩ ስቴፕ ሃየር ስታደርጉ ምን አይነት ሬድ ፍላጎችን ነው ማየት ያለባችሁ ወይስ መስፈርታችሁ ምን ሊሆን ይችላል የሚለው ነው። እሱን እንመልከት። የመጀመሪያው እንደ ሬድ ፍላግ የሚቆጠረው ፖርትፎሊዮ የሌለ ወይም ደግሞ ስኬች የሆነ ፖርትፎሊዮ ይዞ የሚመጣ ሰው፣ በአማርኛ የተጻፈ ፖርትፎሊዮ በስነ ስርዓት ኢፈርት ያላሳደረበት ከሆነ ያ እንደ ሬድ ፍላግ ነው። ፖርትፎሊዮን በስነ ስርዓት ካልሰራ እናንተ ስራ በስነ ስርዓት አይሰራም most probably. ሁለተኛው unprofessional የሆነ communication, የtypography error, grammatical errors, disorganized የሆነ like message ሲልክላችሁ hi እንዴት ነህ ምናምን፣ ይሄ unprofessional የሆነ approach ነው። clearly የሚፈልገውን ነገር አስቀምጦ ራሱን ኢንትሮዲዩስ አድርጎ የሚሰራው ነገር ኢንትሮዲዩስ አድርጎ ቫልዩን ኢንትሮዲዩስ አድርጎ በስነ ስርዓት ሊዘጋው ይገባል። እንደዛ አይነት አንፕሮፌሽናል ሰው ከመጣ ምናልባት ስራው ላይ ያስቸግራችሁ ይችላል። ሌላኛው ሪች አውት ለማድረግ የሚከብዱ አይነት ሰዎች አሉ። አንድ ጊዜ አፕላይ ያደርጉና ወይ ሲቪ ወይ ፖርትፎሊዮ ልኩላችሁና ከዛ በኋላ አይሉም ወይ በየሁለት ቀኑ እየቆዩ ነው የሚመለሱት። እነዚህ ሰዎች ኢማጂን ስራ ላይ ሲዝገቡ እንዴት ሊያደርጓችሁ እንደሚችሉ so another red flag። በመቀጠል የናንተን ኤነርጂ ማች የማያደርጉ ሰዎች በስልክ ስታወራቸው ወይ ደግሞ ሪሞትሊ ስታወሩት ኤነርጂው በጣም ሎ ከሆነ ወይም እናንተ ሎ ሰው ከሆናችሁ ሰውየው በጣም ሃይፐር ከሆነ የሁለታችሁ ኤነርጂ ማች ካላደረገ ትረስት ሚ ኢን ዘ ሎንግ ረን ስራ መስራት ይከብዳችኋል። ኤነርጂ ከምታስቡት በላይ ማተር ያደርጋል። ስፔሻሊ ደግሞ ረጅም ሰዓት ከእናንተ ጋር የሚሰራ ሰው ከሆነ ሃየር የምታደርጉት የዛ ሰው ኤነርጂ ከእናንተ ጋር ማች ካላደረገ አትቀጥሉም። ትረስት ሚ ሃየር ሳደርግ በጣም ከሚከብዱ ነገሮች መካከል ስልክ ሲያወሩ በጣም ስሎሊ የሚያወሩ ቀስ እያሉ ሐሳባቸውን ጀነሬት እያደረጉ የሚመጡ ሰዎች ጋር ላይክ መስራት ይከብደኛል። ያሁን እሱ እንደ ሬድ ፍላግ ነው ማየው። ምክንያቱም እኔ ሳውራ አንዳንዴ ይፈጥናለሁ፣ አንዳንዴ ድምጽ ይጮሃል፣ ኤነርጂ ኢነርጂቲክ ሊሆን ይችላል። ሶ እኔ ቫይብሬት ማረገው በዛ ስኬል ላይ ነው። ሶ ኤነርጂ ማተርስ። እንቀጥል። አንሪያሊስቲክ የሆነ ኤክስፔክቴሽን ወይም ደግሞ ቱ ጉድ ቱ ቢ ትሩ የሚባል አይነት አፕሊኬሽን ይገጥማችኋል። ፐርፌክት አርጎ ሁሉ ነገር ይሰራዋል። በጣም ከተላልቅ ክላይንቶች ጋር እንደሰራ ምናምን አርጎ ያስቀምጥላችሁና የሚጠራው ፕራይስ ግን ትንሽ ነው። ወይም የሚጠራው ፕራይስ አንሪያሊስቲክ የሆነ ነው። right okay ይሄ ሰውዬ እነዚህ ካምፓኒዎች ጋር ከሰራ እንዴት ነው እንደዚህ ነገር ሊያስቀምጥ የሚችለው? አንዳንዴ ገብታችሁ ቼክ ማድረግ ላትፈልጉ ትችላላችሁ። የምር ከነሱ ጋር ሰርቷል? የምር እነዚህ ነገሮች የሰራው እሱ ነው ብላችሁ ልጠይቁ ትችላላችሁ። ምክንያቱም ፖርትፎሊዮ ላይ አስገብታል ተብሎ የሚከሰው ሰው የለም። ስለዚህ አዎ ለገሌ ሰርቪሱን ዴሊቨር አድርጌያለሁ ብሎ ፖርትፎሊዮ ላይ ሊያስገባ ይችላል። right so ያን ነገር ቼክ ማድረግ የምትችሉበት መንገድ ከሌለ በስተቀር ለእናንተ ላይክ ትራፕ ሊሆን ይችላል ወይም ልትወርቁበት የምትችሉት ነገር ሊሆን ይችላል። so እኔ የማየው ትላልቅ ስራዎችን ዴሊቨር ያደረገ ሰው ፕሬዘንቴሽኑም ፕራይሲንጉም ሁሉም ነገር ትላልቅ ስራዎችን የሚመስል ነው። right so ጄጅ ስታደርጉት ከፕራይሲንጉ አንፃር ፕሮፖዛል የጻፈበት መንገድ ከላይ ሺት የሆነ ነገር ጽፎ ከስር ትላልቅ ካምፓኒዎችን የሚያስገባ ከሆነ ያ ሰውዬ እንዴት ተቀበሉት እነሱ የሚል ጥያቄ ሊፈጥር ይችላል። so መጀመሪያ ይሄ ሰውዬ ፕሮሚስ ያደረገልኝ ያለው ነገር ዴሊቨር ማድረግ ይችላል የሚለውን ከፕሮፖዛሉ ካወራሩ አንደርስታንድ ታደርጉት ይገባል። so እንቀጥል። ከዚህ በፊት ከብዙ ኢምፕሎየሮች ጋር እየሰራ ብዙ ሰው አሁን እንመለከታለሁ ፍሪላንሰሮኝ ይሄን ያህል ካምፓኒዎች ጋር ሰርቻለሁ
አንድ አመት ውስጥ ከስድስት ካምፓኒ ጋር ሰርቻለሁ ምናምን ብሎ ሊያወራ ይችላልና ኦ ጉድ ፎር ዩ ስፔሻሊ ደሞ ፉል ታይም ይሰራ ከሆነ ለምን አቆምክ ታዲያ ከነሱ ጋር ማለት ይሄ ሬድ ፍላግ ነው ምክንያቱም ሰክሰስፉል የሆነ ኢንዲፔንደንት ኮንትራክተር ካንድ ካምፓኒ ጋር ረጅም ጊዜ ለመስራት የሚፈልገው ራይት ለምን አቆምክ ሲባል እነሱን ብለ ማድረግ ይጀምራል አዎ ያ ቦታ ባክን እንደዚህ እንደምታዩ እንዳይመስል እንደዚህ አይነት ፕሮብለሞች አሉበት መስማማት አልቻለም so የመጣበትን ብሪጅ ያቃጠለ ይመጣ ሰው ከሆነ most probably ከሪም ጋር የሚደገመው እንደዛ አይነት ነገር ነው so ከብዙ ክላይንቶች ጋር መስራት ጥሩ ነገር እንኳን ቢሆንም ግን በአጭር ጊዜ ብዙ ክላይንት መቀየር እኔ እንደ ሬድ ፍላግ መለከተዋለሁ የመጨረሻው ስራውን ለመጀመር urgent የሆኑ ሰዎች ወይም የሚያጣድፉአችሁ ሚቲንግ ላይ ከመጡ በኋላ አንዳንድ ማውራት ያለባችሁ ዲቴሎች በሙሉ ይተውና ችግር የለውም ስራውን ጀምሮ ስራውን ከጀመረ በኋላ ያየን ምናረገው ነገር ይሆናል ይቺ ያየን ምናረገው ነገር ይሆናል በኋላ ችግር ትፈጥራለች trust me ኢቭን ከክላይንት ጋር ሰሰሩ አንዳንድ ክላይንት ገጥሟቸው አያውቅም ችግር የለውም አግሪመንት እንፈራረም ሲባል አረ ስራውን ጀምሩት በኋላ እንፈራረማለን ይላል ሳይፈራረም ይቆያል እሺ ክፈል 50% down payment መጀመሪያ ስራው ከመጀመሩ ችግር የለውም ጀምሩና አንተ ብር እንዳያሳስብህ ምናም ይላል በኋላ ግን ያሳስብሃል ሰውየው ያግላላል ብር ለመክፈል so እነዚህ ሬድ ፍላጎች ናቸው so ኤጀንሲያችሁን set up ለማድረግ የሚያስፈልጓችሁ ስቴፖች ያወራሩ ምን እንገኘው summarize እናርጋቸው የመጀመሪያው define your business concept ለናል offer የምታደርጉትን service define ታረጋላችሁ document everything የራሳችሁን ኒሽ አይደንቲፋይ ማድረግ ዩኒክ ሴሊንግ ፖይንታችሁን ማዘጋጀት ሁለተኛው ቲማችሁን ቢልድ ማድረግ ታስክና ሪስፖንሲቢሊቲዎችን በሙሉ ሊስት ማድረግ ኮስት ቱ ቫልዩ ፎርሙላ ያለውን አፕላይ ማድረግ ሪሞት ታለንቶችን ኢንዲፔንደንት ኮንትራክተሮችንና ፍሪላንሰሮችን ሃየር ማድረግ ሶስተኛው ሲስተምና ፕሮሰስ ኢስታብሊሽ ማድረግ ብዙዎቻችሁ ፌል የምታደርጉት እዚህ ጋር ነው ትረስት ሚ እንደ ኤጀንሲ ራን ስታደርጉ ከአራት ከአምስት ሪሞት ኤምፕሎይስ ጋር ስትሰሩ ፕሮሰሱ በጣም ሜስድ አፕ ሊሆን ይችላል በጣም ማለት ነው ይሄ ከራሴ ኤክስፒሪንስ ነው ነገራችሁ ነው ፌል ስላደረኩበት ነው ዩዥሊ ሪሞት ስራ ሲባል ለስ work ይመስለናል ወይም በቀን ትንሽ ሰዓት የምንሰራ ይመስለናል አጋጥሟችሁ ከሆነ ኢቭን አላቅም አሁን እኮ ከቤቴ ነው የምሰራው ምናምን ስትሉ ጓደኞቻችሁ በቃ ፍሪደም ያገኛሉ እናንተን ለመጥራት ነው እዚህ ቦታ ልንሄድ ለማለት ና እንጂ ምሮ ቤት ተቀምጣ አንድ የምትለው ምን ያንተ ስራ የትን ቦታ ይዘው መሄድ ትችል የለ እንዴ ምን ችግር አለው ብትሄድ ምን ችግር አለው እንደዚህ ብታረግ ኖ ላይክ ሪሞት ሆነ ማለት ኦፊስ የለኝም ኦፊስ ተከራይቻለሁ የምሰራው ከቤቴ ነው የምሰራው ነው እንጂ ስራው ይቀንሳል ማለት አይደለም ይሄ ማይንድ ሴት አብሮአችሁ የሚሰሩ ሰዎችም ጋር ከሌለ በስተቀር የኮሙኒኬሽን ፕሮብለም ይገጥማችኋል ስልክ የማያነሳ ይኖራል ስልኩን አጥፍቶ የሚሄድ ይኖራል ኦንላይን የማይቆይ ሰው ይኖራል በመሃል እናንተ ያወራችሁት ሻወርሎስ ገብቼ እኮ ሊላችሁ ይችላል so ይሄን ነገር ፊክስ ለማድረግ ፊክስ የሆነ ኮሙኒኬሽን ላይን ማዘጋጀት ለምሳሌ የምታወሩ ቴሌግራም ላይ ከሆነ ቴሌግራም ላይ በቀን ለሆነ ያህል ሰዓት አክቲቭ መሆን መቻል አለበት ይሄንን እንደ ህግ ማስቀመጥ ሌላው ፊክስድ ሚቲንግ ታይሞችን ጠዋት ሊሆን ይችላል ማታ ሊሆን ይችላል ስታንዳፕ ሚቲንጋችሁ እነዛን ሚቲንግ ታይሞች ስኪፕ ማድረግ አይቻልም ሁሉም ቲም ሜምበር ፓርቲሲፔት ሊያደርግባቸው ይገባል ሌላው ፕሮጀክት ማኔጅመንት ቱሎችን መጠቀም እነዚህ ፕሮጀክት ማኔጅመንት ቱሎች በኋላ ላይ አሪያ ነገር እንዴት አደረስከው ፕሮፖዛሉ ምን ደረሰ ይያሉ ከመዳረግ ፕሮፖዛሉን ሲሰራው ሪል ታይም ማየት ይቻላል እዛው ጋር ሊዋሻችሁ አይችልም አው እንደዚህ ሁኚ እኮ እንደዚህ አይቻልም እዛው ላይ እየሰራው ታዩታላችሁ እዛው ላይ ኤረር ማድረግ ይችላልላችሁ እዛው ላይ ኮሜንት ማድረግ ይችላልላችሁ እነዚህ ቱሎች ምን ደራቸው የሚለውን ነግራችኋለሁ ዶንት ወሪ አራተኛው ክላይንት ኢንቴክ ፕሮሰስ ራይት አሁን እንግዲህ ሶስት ነገሮችን አየን ሲስተም ኤንድ ፕሮሰስ ከተዘጋጀ በኋላ አራተኛው የሚሆነው ክላይንት መቀበል ነው ሶ ክላይንት ኢንቴክ ፕሮሰሱ ምን ይመስላል ሪሞትሊ አንድ ቢዝነስ ፈንክሽን ሲያደርግ የሚለውን ስናይ የመጀመሪያው ካምፓኒ ፕሮፋይል እና ፕሮፖዛል ለእያንዳንዱ ክላይንት ማዘጋጀት ፕሮፖዛል ካምፓኒ ፕሮፋይል ሲባል በጣም ኮምፕሌክስ ነገር አድርጋችሁ እንድታስቡት አልፈልግም ይሄ የሱ ቱቶሪያል አይደለም ግን ምን ምን ነገሮች ማካተት እንዳለበት ልንገራችሁ ካምፓኒ ፕሮፋይል ከሆነ እኛ እንደዚህ ነን የምንሰራው ይሄንን ነው ከነዚህ ክላይንቶች ጋር ሰርተናል እንደዛ የሪዛልት አመተናል ይሄን ስራ የሚሰራው ቲም ይሄን ይመስላል በዚህ ቦታ አድሬስ ልታደርጉን ትችላላችሁ ካምፓኒ ፕሮፋይል ማለት ይሄ ነው እዚህ ላይ ኮፒዎችን ማስገባት ዲዛይኖችን ማስገባት ነው ሁለተኛው ፕሮፖዛል ለእያንዳንዱ አፕሮች ለሚያደርጋችሁ ክላይንት ለራሳችሁ የሚሆን ፕሮፖዛል ማዘጋጀት አንድ ጀነሪክ የሆነ ፕሮፖዛል አትላኩ ከዚህ ቤትም ብያዋሉ ፕራይሲንጋችሁ የተለያየ ነው መሆን መቻል ያለበት ፕሮፖዛልም ፍሬምወርኩ ይህን ይመስላል እኛ እንደዚህ ነን እንደዚህ አይነት ሰርቪሶችን ፕሮቫይድ እናደርጋለን እናንተ ያለባችሁ ፕሮብለም ወይም ሶልቭ እንዲደረግላችሁ የምትፈልጉት ይሄ ፕሮብለም ነው ይሄን ፕሮብለም ሶልቭ የምናደርግበት ሰርቪሶች እነዚህ ናቸው ዴሊቨራብሎቻችን እነዚህን ዴሊቨር ለማድረግ ይሄን ያህል ኮስት ያስፈልጋል ከዛ በተጨማሪ ደግሞ ከዚህ በፊት ለነዚህ ካምፓኒዎች እነዚህን ሰርቪሶች ሰጥተን ይሄን አይነት ሪዛልት አምጥተናል ሶ በዚህ መልኩ ልታነግሩን ትችላላችሁ አበቃ ፍሬምወርኩ ይሄ ነው ከጠፋባችሁ መልሳችሁ ተመልከቱት በዚህ መልኩ ካምፓኒ ፕሮፋይልና ፕሮፖዛላችሁን አዘጋጁ ይሄንን ካዘጋጃችሁ በኋላ ክላይንቶቹን ሃንት ወደ ማድረግ መሄድ ነው አንድ ክላይንት ለእናንተ ፖቴንሻል ከሆነ ዌብሳይቱን ቼክ ታረጋላችሁ ዌብሳይት ከሌለው ፌስቡክ ላይ ፌስቡክ ከሌለው ሊንክድን ላይ ሊንክድን ከሌለው ኢንስታግራም ላይ ሰርች አርጋችሁ ኮንታክት ኢንፎርሜሽናችሁን ማግኘት ነው ያ ኮንታክት ኢንፎርሜሽን ላይ ስትደውሉ ቢዝነስ ኦነሩን ልታገኙ ትችላላችሁ ዲሲዥን ሜከሩን ልታገኙ ትችላላችሁ በተቀረው ደግሞ ጌት ኪፐሮችን ሪሰፕሽን ላይ ያሉ ሰዎች ሴክሬታሪዎችን ልታገኙ ትችላላችሁ እነሱን ሰዎች የመጣችሁበትን የምሰጡትን ሰርቪስ ክሊርሊ ዲፋይን አድርጎ ከዲሲዥን ሜከሩ ጋር እንዲያገናኛችሁ
ማድረግ ነው። አላማው አውትሪች ስታደርጉ ሚቲንግ ሴት አፕ ማድረግ ነው። ሶ ደውላችሁ ክላይንቱን ፕሮብለሙን ታቃላችሁ፣ የሚሰጣውን ሰርቪስ ታቃላችሁ፣ የሚሰራው ነገር አፕሪሼት ታደርጉታላችሁ። ለምሳሌ አው ያ የሚሰሩት ነገር ኦንላይን ተመልክቼው ነበር እንደዚህ አይነት ሰርቪሶች ይጻላችሁ፣ ይሄን ነገር ብትጨምሩበት ተጨማሪ ይሄን ያህል ቫልዩ ማግኘት ይችላልላችሁ። ከዚህ ውስጥ ለእንደዚህ አይነት ካምፓኒዎች ሰርተን እንደዚህ አይነት ሪዛልት አመጣናል። ሶ ስለዚህ ጉዳይ ኢንተረስትድ ከሆናችሁ ለማውራት ሚቲንግ ሴት አፕ እናድርግ። ሰርታችሁ ይሁን የማታቁም ከሆነ ችግር የለውም። መጀመሪያ ፎር ፍሪ እንሰራላችኋለን፣ ከዛ በኋላ ሪዛልቱን ካያችሁትና ከወደዳችሁት ትከፍሉናላችሁ ብሎ ሚቲንግ ሴት አፕ ማድረግ። ከዚያ የቀረው ነገር ሚቲንግ ላይ ትሰጡታላችሁ። ሶ ከመደወላችሁ፣ ስልካችሁን አንስታችሁ ኮሚኒኬት ከማድረጋችሁ በፊት ከዛ ሰው ወይም ሚቲንግ ላይ ከመሄዳችሁ በፊት ዱ አዝ ማች ሪሰርች አስ ፖሲብል። ይሄን ነገር ምን ያህል ስትረስ ላደረግላችሁ እንደምችል አላውቅም። ሪሰርች ባደረጋችሁ ቁጥር፣ ሰውየውን ባጠናችሁት ቁጥር ሚቲንግ ላይ ያላችሁ ኤክስፒሪየንስ ሌላ ነው የሚሆነው። ከራሴ ኤክስፒሪየንስ ልንገራችሁ፣ ክላይንቶቹን በደንብ ባግራውንዳቸውን አጠናና ኦፊስ ስገባ ስለ አድኖ እመለከታለሁ፣ ወይም ደግሞ የሆነ እኔ የምወደው ነገር ስለ እነሱ ፐርሶናሊቲ የሚነግረኝ ነገር ሳገኝ የቢዝነስ ኮንቨርሴሽኑ ይቀርና ስለዛ ነገር ማውራት እንጀምራለን። እንዴት ቢዝነሱ እንደጀመረው፣ ምን አይነት ፕሮብለሞች እንደገጠሙት፣ ፐርሶናሊቲው ምን እንደሆነ ሰውየው ቁጭ አድርጎ ሊነግረኝ ይችላል፣ ሚቲንግ ታይም ላይ ማለት ነው። ፕሮባብሊ ከዛ ሰውዬ ጋር እንኳን ስራ ባንሰራ ግን ለእኔ ጥሩ ኮኔክሽን ይሆናል። ብዙ ስራዎችን ያ ሰውዬ ያመጣልኝ ይችላል። ያን የማደርገው በደንብ ሪሰርች አድርጌ ከገባሁና ማውራውን ነገር የማቅ ከሆነ ነው። ከክላይንት ጋር ሚቲንግ ስትቀመጡ ዴቲንግ አናሎጂ የምለዋል አፕላይ ብታደረጉት በጣም የሚሰራ ነገር ነው። ሶ ሀሳቡ ምንድን ነው? ዴቲንግ ስትቀመጡ ከአንዲት ልጅ ጋር አላማችሁ ምንድን ነው? ቀጣይ ዴት ማግኘት ወይም ደግሞ ከዛ ዴት በኋላ የሚመጡ ነገሮችን ኢንጆይ ማድረግ ራይት፣ እነሱን ነገሮች ማግኘት ነው። ሶ ያን ለማግኘት እዛ ሚቲንግ ላይ ፐርፎርም የምታደረጉት ወይም እዛ ዴት ላይ ፐርፎርም የምታደረጉት ነገር ማታ ያደርጋል። ያ ከተበላሸ ከዛ በላይ የሚመጡት ነገሮች በሙሉ ይበላሻሉ ራይት። አዎ በጣም ኢንተረስትድ እንደሆንኩኝ ካሳየኋት ዴስፐሬት ነው ብላ ታስባለች። ደግሞ ኬርለስ እንደሆንኩኝ ያን ያህል ደግሞ ኢንተረስትድ እንዳልሆንኩ ደግሞ ካሳየኋት አይ በቃ አልፈለገኝም ማለት ነው፣ ያልተመቸውትም ወይም ደግሞ ነው ሌሎች ሴቶች አሉ በህይወቱ ብላ ልታስብ ትችላለች። ሶ ያችን ሚድል ስፓት መፈለግ አለብኝ ራይት። ያ ሰው ከኔ ጋር ሚቲንግ ላይ ተቀምጦ ወይም ያችን ልጅ ከኔ ጋር ዲነር ላይ ተቀምጣ ደ ቤስት ኤክስፔሪንስ እንዲኖራቸው የማደርጋቸው ስለ ራሳቸው ደጋግሞ እንዲያወሩ በማድረግ ነው። በቃ ጄኒውሊ ኢንተረስትድ በመሆን እዚህ ቦታ እኮ ሄጄ የሚገርምህ ምናምን ያን ቦታ ብታየው ምናምን ስትል ጄኒውሊ ኢንተረስት ሆኜ ይጠይቃታል። ሪሊ ብሮ ምቶቹ ከዛ እንዴት እንደዛ ሊሆን ይችላል? ሰው ሰዎች ስለ ራሳቸው ማውራት ይወዳሉ፣ ኢንክሉዲንግ ሚ። ስለ ራሳችን የሚያስወራን ኢጓችንን ቡስት የሚያደርግልን ሰው ሁልጊዜ ማግኘት እንፈልጋለን ራይት። ቢዝነስ ኦነሮችም እንደዛ ናቸው። በጣም ኢጓቸው ቡስት እንዲደረግ ትልቅ ነገር አኮምፕሊሽ እንዳደረጉ ኤቭሪ ታይም እንዲሰማቸው ይፈልጋሉ ራይት። ሶ ሞር ኢንተረስትድ ሆኖ እንዲያወራ በማድረግ ወደ ቀጣዩ አክሽን መሄድ ይቻላል። ሶ በዚህ መልኩ የእነሱን ኢንተረስት ግጥም አድርጋችሁ ከያዛችሁ ወይም ሁክ አደረጋችኋቸው በኋላ ቀጣይ የእናንተ ያመጣችሁት ሶሉሽን እንዴት ለፕሮብለሞቻቸው መፍትሄ እንደሚሆን በግልጽ ማሳየት ነው። ከዛ በኋላ ፕራይሲንጎቻችሁን በፓኬጅ ታዘጋጃላችሁ፣ ከፓኬጆቹ መካከል እንዲመርጡ ማድረግ ነው። እንዴት ነው ፕራይሲንግ የማዘጋጀው? ያዘጋጀሁት ቪዲዮ አለ፣ ገብታችሁ ቼክ ማድረግ ትችላላችሁ ስለሱ ጉዳይ። ናው ያ ከተደረገ በኋላ ክላይንቱ ኮንትራክት ይፈርማል። ያ ማለት ቀጣይ ዲነር ተገኘ፣ ቀጣይ ዴት ተገኘ ወይም ከዛ ዴት በኋላ የመጣው ነገር ተከናወነ ማለት ነው። ሶ ከዛ ክላይንት ጋር ኮንትራክት ከማፈራረማችሁ በፊት አይዲያዎቻችሁን ፒች ስታደርጉ በሁለት መንገድ ፒች ልታደርጉ ትችላላችሁ። ቅድም ካስታወሳችሁ ኢንዲፔንደንት ኮንትራክተር ወይም ፍሪላንሰር ሃየር ታደርጋላችሁ ብያችሁ ነበር፣ ሰርቪሱን ዴሊቨር እንዲያደርግ ራይት። ሶ የእናንተ ኤክስፐርቲዝ ካልሆነ ለምሳሌ ፌስቡክ አድን እኔ ለሌላ ሰው አውትሶርስ ካደረኩትና የፌስቡክ አድ ኤጀንሲ ላውንች አድርጌ ሰርቪሱን ፕሮቫይድ የማድረግለት ክላይንት ጋር ሚቲንግ ላይ ስቀመጥ ሁለት መንገድ ነው ያለው። አንደኛ ሰርቪሶቹን ራሴ ፕሬዘንት ማድረግ፣ ማን ኢንዲፔንደንት ኮንትራክተሩ በደንብ አስተምሮኝ፣ ካልሆነ ግን ያን ኢንዲፔንደንት ኮንትራክተር ሚቲንግ ላይ ይዤው መሄድ። ሚቲንግ ላይ ይዤው ሄጄ ይሄው እገሌ ይባላል፣ የኔ ኤጀንሲ ውስጥ አዶችን ዴሊቨር የሚያደርገው እሱ ነው፣ ስለዚህ ዲቴሎችን አብረን እናወራለን ብሎ ያንን ሰውዬ ሚቲንግ ላይ ኢንቮልቭ እንዲያደርግ ማድረግ። እንደዛ ማድረግ ሞር በጣም ቀላል ነው። ግን የማታምኗቸው ከሆነ ክላይንት ይወስዱብኛል ብላችሁ የምታስቡ ከሆነ አስተምረኝ የሆነ ስራ ላመጣልህ ነው የሆነ ስራ ላሰራህ ነው ግን በደንብ አስተምረኝና ክላይንት ላምጣት ትሉታላችሁ። ያስተምራችኋል፣ ለአንተ ፕሬዘንት ታደርጉታላችሁ ማለት ነው። ናው ከክላይንቱ ጋር ከተፈራረማችሁ በኋላ ስራው እዛ ጋር አያቆምም። በነገራችሁ ላይ ክፍያ እስካልተቀበላችሁ ድረስ ክላይንት ነው ልትሉ አትችሉም። እስካልከፈለ ድረስ ኮንትራት ስለፈረመ አብቁቷል ማለት አይደለም። ከከፈለ በኋላ ስራው ሲጀመር ምንድነው የመጀመሪያው ስቴፕ? ፉል ፍሌጅድ የሆነ ታይም ላይን ማዘጋጀት። ስራውን ዴሊቨር የምታደርጉበትን ታይም፣ በምን ያህል ጊዜ ሪፖርት እንደምታደርጉ፣ ፕሮግረሱን በምን ያህል ጊዜ እንደምታሳዩ፣ ኤቭሪቲንግ ፉሊ ፍሌጅድ የሆነ ነገር ፕሮፖዝ ማድረግ። እንደምሰጡት ሰርቪስ ሊለያይ ይችላል፣ ግን ሁሉም ሰው ከከፈለ በኋላ ይደነግጣል። ኦኬ እሺ አሁን ምንድነው የምታደርጉልኝ ምናምን ማለት ጀምሯል። ስለዚህ የመጀመሪያው ለከፈልከው ነገር ይሄን ነው የምታገኘው፣ በዚህ ጊዜ ውስጥ ይሄ ዴሊቨር ይደረግልሃል ብሎ ክሊርሊ ለክላይንቱ መስጠት ያስፈልጋል። ከዛ በተጨማሪ ያን ስራ ዴሊቨር ለማድረግ ስትሄዱ ክላይንቱ በተቻለ መጠን ኢንቨስትድ እንዲሆን ማድረግ፣ በሪሶርስ ሊሆን ይችላል፣ በታይም ሊሆን ይችላል፣ ሚቲንጎች ላይ ፓርቲሲፔት እንዲያደርግ። ሞር ኢንቨስትድ በሆኑ ቁጥር ሞር ስራው ላይ ኢንተረስትድ እየሆኑ በኋላ ላይ ደግሞ ፊድባክ ሉፑን ያጠብላቸዋል። አዎ በቃ ስራውን ዴሊቨር አድርግና ይዘውና ይላችሁና አንድ ወር ሙሉ ስራውን ሰርታችሁ ሄዳችሁ ስታስረክቡት
አረህን አልፈልግም ይሄ አሪፍ አይደለም ይሄን ቀይረው ይባል ነገር እንዳይመጣ አርሊ ስቴጅ ላይ ክላይንቱን as much as possible communicate ያደረጋችሁ invested እንዲሆኑ ማድረግ ያስፈልጋል በተቻለ መጠን እንደየ ክላይንቱ ታይፕ ቢሊያይም ግን ሪሞትሊ ስለሆነ ስራውን ዴሊቨሪ የምታደርጉት ስጋት ይኖርባችኋል ከከፈሏችሁ በኋላ ልጠፉ እንደምትችሉ ሊጠረጥሩ ይችላሉ ስለዚህ ምክንያት አትስጧቸው ያን ነገር ጀስቲፋይ እንዲያደርጉት clearly ቶሎ communicate በማድረግ አለሁ ታማኝ ነኝ የሚለውን ነገር establish ልታደርጉ ይገባል so ይሄን ይመስላል the whole process ይሄን ተከትላችሁ የምትሄዱ ከሆነ I mean client የማታገኙበትና efficiently run የማያደርግ agency launch የማታደርጉበት ምንም አይነት reason አለ ብዬ አላስብም but አሁን ነግራችሁ የፈለኩት ነገሮች from my experience ከclientዎች የሚገጥሟችሁ common objectionዎች አሁን mention የማደርግላችሁን ይመስላሉ especially ደግሞ remotely run ስታደርጉ የመጀመሪያውና obvious የሆነው office አለመኖራችሁ ምናልባት የማያልቅ ስትራግል ሊሆንባችሁ ይችላል ሁልጊዜ የሆኑ ክላይንቶች ይመጣሉ ቢሮ ላይ እንስትሏቸው ዲሳፖይንት ሊሆን ይችላሉ ሶ የመጀመሪያው ነገር explain why you are the best this way እኔ ሪሞት በመስራቴ ስራውን በዚህ መልኩ ዴሊቨር ማድረግ ይችላል እኔ ኦፊስ ቢኖረኝ ኖሮ ይሄን ፕራይስ አልነበረም የማስቀመጠው ከዚህ ላይ ነበር ቻርጅ ማድረጋችሁ ሶ እንደዚህ አይነት ሲቹዌሽን ላይ ነው ያለሁት እንደዚህ አይነት ሁኔታ ላይ ነው ያለሁት ሶ ለኔ the best way ስራውን ዴሊቨር ለማድረግ ሪሞትሊ ነው ብሎ clearly ማስቀመጥ ይሄን ነገር ባለፈው ላይቭ ሴሽን ላይ ከክሌስ ኮሚቴ ጋር ስናወራ አንድ ልጅ ጠይቆኝ ነበር ምንድነው ያለኝ ክላይንት ለናገኝ ነው ልንፈራረም ነው ከአዲስ አበባ ውጭ ያለ ከተማ ላይ ነው ያለው የሶሻል ሚዲያ ማርኬቲንግ ኤጀንሲ ነው የሚሰጣቸውና ሶ ምን አለኝ ክላይንቱ አዲስ አበባ ኦፊስ እንዳለን በሆነ መንገድ ሰምቷል ግን ደሞ ውሸት ነውኛ ኦፊስ የለንምና እንደዛ ያለ ነው መስሎ ነው ያወራኛለው ምን ላድርግ አለኝ ሶ የኔ መልስ የነበረው በተቻለ መጠን ኦነስት ነው ነገረው ኖ ይሄ ሚስ ኮሙኒኬሽን ነው እኛ አዲስ አበባ ኦፊስ የለንም ያለነው አንተ ያለበት ከተማ ነው ፕላስ ደግሞ ስራችን ዴሊቨሪ እናደርገው ሪሞትሊ ነው ከተስማማ ይቀጥላል ካልሆነ ይቀርባችሁ ብዬ ነገርኩት እና ልጁ ኤግዛክትሊ እንደዛ ብሎ ነበር የነገረው አይን ክላይንቱ በጣም ደስተኛ ሆነ ኦነስትሊ ስለነገራችሁ በጣም አመሰግናለሁ ምናም ብሎ ሌሎች ፕሮጀክቶችን ጨመረላቸው እንደውም ጨምሬ ልክፈላችሁና ሌላ ሶስት ራት ተቀበሉ እስከማለት ድረስ ደረሰ ብሎ የነገረኝ ነበርና በተቻለ መጠን ኦነስቱ ናችሁ የመጣው ይምጣ የቀረው ደግሞ ይቀር ያ አይነት አፕሮች ነው የሚሻላችሁ ሁለተኛው ቻሌንጅ የሚሆንባችሁ ነገር lack of personal touch ነው especially potential clientዎቻችሁ ቁጥራቸው አደግ ያለ እድሜያቸው ከፍ ያለ ሲመጣ ለትናንሽ ላላስፈላጊ ሚቲንጎች ኦፊስ እንድትመጡ ሊፈልጉ ይችላሉ ሁሉን ነገር በስልክ ሁሉ ነገር በሪሞት በዙም ሚቲንግ እንዲያልቅ አይፈልጉ አንዳንዴ በጣም ነው ዲሳፖይንት የሚያደርገው ስንት ታክሲ ስንት ራይድ አቋርጣችሁ ወይም ስንት መንገድ ድራይቭ አርጋችሁ ሄዳችሁ የምታወሩት ነገር በስልክ ማለቅ የሚችል ነገር ነው ይሄ በቃ እነሱ የሚመጡበት ነገር ነው ራይት ሶ ያንን ሚስ ማድረጋቸው ሌላው እንደ ቻሌንጅ ሊቀርብላችሁ ይችላልና ካልቸሩን መቀየር የሚከብዳችሁ ከሆነ ኮንቲኒዩስሊ ሬጉላር ስልኮችን በመደዋወል እነዛን ነገሮች ቀድሞ ሜንሽን ሳይደረጉ ወይም ደግሞ ወደ ሚቲንግነት ሳይደራረቡ በፊት ታክል ያደረጋችኋቸው ከስር ለመሄድ ሬጉላር የሆኑ ስልኮችን እና ሚቲንጎችን ስኬጁል ማድረግ ሶስተኛው የሴኩሪቲ ኢሹ ነው ስራ ዴሊቨር ስታደርጉ ሪሞት ከሆናችሁ እና ስቴብል የሆነ ሎኬሽን ከሌላችሁ የምትጠፉባቸው በኋላ ዳታ ይዛችሁ ልታስቸግሯቸው እንደምትችሉ ምናምን ሊያስቡ ይችላሉ ክላይንቶች ይሄንን ነገር እነሱ ከማሰባቸው በፊት ቀድሞ አድሬስ ማድረግ እኔ ሪሞትሊ ሆነ የምሰራው ግን ዳታዎቻችሁን በሙሉ እዚህ ቦታ ነው ስቶር ማድረገው በዚህ መልኩ ኢንክሪፕትድ ነው በዚህ መልኩ ሴኩርድ ነው እኛ ምን ወስደው ዩዘር ኔም እና ፓስወርድ የለም መቀየር ከፈልጋችሁ በዚህ ታይም ትቀዩ ይችላልላችሁ ብሎ እነዚህ ነገሮች ቀድሞውኑ አድሬስ ማድረግ አራተኛው ትራንስፓረንሲ ስራ ከተቀበላችሁ በኋላ ክላይንቱ ምናልባት ከጀርባ ምን የተከናወነ እንደሆነ ወይም ደግሞ የተጨበረበረም ሊመስለው ይችላል ኦንላይን ሲሰራ ራይት እንደዛ እንዳልሆነ ግልጽ አድርጎ ሲስተምና ፕሮሰሱ ይሄን ይመስላል ሪፖርት በመላክ ቀደም እንዳልኳችሁ ትራንስፓረንት አድርጎ ያንን ዳውት ያንን ጥርጣሬ ታክል ማድረግ ይቻላል ከዛው ተጨማሪ የምትሰሩ ስለ ላይ ከተቻለ ክላይንት ፖርታል ብታዘጋጁ ስራው እየተሰራ እነሱ የሚያዩበት የሆነ ፖርታል ብታዘጋጁ አሪፍ ነው ለምሳሌ Facebook advertising የምትሰሩ ካምፔኖች ራን የምታደርጉ ሰዎች ከሆናችሁ በእናንተ አካውንት የሚሰራ ከሆነ ክላይንቱ ላይ ይችላል ራይት ያንን performance and everything ስለዚህ እናንተ ክላይንት ፖርታል ታዘጋጁለታላችሁ ወይም ደግሞ Facebook ad agency webinarዎቻችሁ ላይ እንዳነሳ ነው የነሱ ቢዝነስ ላይ ከሆነ እናንተ አካውንታታችሁ የምታደርጉበት ላይክ performanceው እንዲታይ ማድረግ ትችላላችሁ ከዛኛው ሳይድ ዲስፕሌይ እንዲደረግ ማድረግ ትችላላችሁ ወይም ደግሞ ለእናንተ አካውንት አክሰስ ልሰጧችሁ ትችላላችሁ እንዴት ማለት ነው በዛ መልኩ አድሬስ በማድረግ የሚመጡባችሁን ቻሌንጆች ማሸነፍ ትችላላችሁ ማለት ነው ከዚህ ቪዲዮ ምንም የሚቀረን ነገር የለም አሁን ደግሞ ፕሮጀክት ማኔጅመንት ቱሎች እነግራችኋለሁ እነዚህ ቱሎች ለምን አስፈልጊ ሆኑ የመጀመሪያው ፕሮዳክቲቪቲያችሁን ቡስት ለማድረግ ነው ስራዎቻችሁ በሙሉ አንድ ቦታ ላይ ኦርጋናይዝድ ከሆኑ ወረቀት በመፈለግ ምን ፋይል ላይ ጻፍኩት በማለት ጊዜ የምታባክኑበት ነገር አይኖርም ሁለተኛው ሪሶርሶቻችሁን በስነ ስርዓት ኦፕቲማይዝ ማድረግ ትችላላችሁ አገን የሆነ ፋይልን ይላከው ምን ላይ ነበር የጻፍከው ያን ነገር ያን ሪሶርስ ለማን ይላከው ምን ላይ ስቶር አደረከው ከመባባል ይልቅ አንድ ፕሮጀክት ማኔጅመንት ላይ ብታደርጉት ሪሶርሶቻችሁን በስርዓት ዩቲላይዝ ማድረግ ይቻላል ኮሙኒኬሽንና ኮላቦሬሽንን ኢምፕሩቭ ማድረግ ትችላላችሁ ስቲል
ሪሞትሊ ከሆነ ፈንክሽን ያደረጋችሁ ያላችሁት ከቲሞቹ ጋርቹ ጋር ለመነጋገር አስቸጋሪ ሊሆን ይችላል። ኦንላይን ይጻፋችሁለት ሊጣፋ ይችላል። የቴሌ ነው ምናልባት ዛው አጥርሴን ብራሽ ያረኩ ነበር what በመሃል ሻወር ገብቼ ነው really እንደዛ አይነት ነገር ሊያጋጥማችሁ አይገባም። ሶ በነዚህ ፕሮጀክት ማኔጅመንት ቱሎች በሰዓት ዴዲኬት አርጋችሁ ኦኬ ከዚህ ሳድረስ ገሌ አክቲቭ ነው ኦንላይን ነው right so በዛምልክ ኮሙኒኬት አረጋላችሁ ኮላቦሬት አረጋላችሁ ስራዎች ላይ ከዛው ተጨማሪ ቀድም ሜንሽን እንዳደረኩላችሁ አንድ ፕሮጀክት ለምሳሌ የሚጻፍ ፕሮፖዛል ከሆነ አው ፕሮፖዛሉን ከግማሽ ደርሻለሁ ብሎ ሊዋሻችሁ አይችልም ምክንያቱም አንድ ቱል ላይ ያያያችሁ ስለሆነ የሚጽፈው ማለት ነው። እንዲሁም ደግሞ ትራንስፓረንሲ ከዚሁ ጋር አብሮ መሄድ ነገር ነው። የቲም ሜምበሮቻችሁ ምን እየሰሩ እንደሆነ አንድ ላይ ማየት ይችላል። ሁሉንም ፕሮግረስ አንድ ላይ መመልከት ይቻላል ማለት ነው። so የኔ ሰጀሽን የሚከተሉት ናቸው። ለፕሮጀክት ማኔጅመንት ኖሽንን መጠቀም እኛም ስቲል የምንጠቀሙ ኖሽን ነው። ስቶሬጅ ላይ ጉግል ድራይቭ ሺት እና ማስፍ የሚባል ስቶሬጅ አለ እሱን መጠቀም። ለሚቲንግ Zoom Google Meet Microsoft Teams እነዚህ መጠቀም። ለኮሙኒኬሽን Telegram እና Slackን መጠቀም። እንግዲህ ከነዚህ መካከል አንዳንዶቹ ፔድ የሆነ ቨርዥን ኖራቸው ይችላል ግን አብዛኞቹ በነፃ የሚሰጧችሁ ነገር በሙሉ እናንተ ፈንክሽን ልታደርጉ የሚያስችሏችሁ ናቸው። ግን መክፈል ያለባችሁ ደረጃም ላይ ከደረሰ ክፈሉ ችግር የለውም። እነዚህ ነገሮች ላይ ኢንቨስት ማድረግ እንደ አንድ ኦፕሬሽን ኮስት ልትወስዱ ትችላላችሁ። አሁን የምነግራችሁ ተጨማሪ ቲፖች ደግሞ ጌሞቻችሁ እንደሚቀየሩ ሳልጠራጠር ምክንያቱም ሙሉ ለሙሉ ከኤክስፒሪያንስ ስለሆነ ሪያላይዝ እንዳደረኳቸው ዋው ነው ያልኩት። የመጀመሪያው ሚቲንጎቻችሁን ወደ ቪዲዮ ቀይሯቸው። እኛ ሀገር ላይ Zoom ሚቲንግ ሲባል ወይ Telegram ሚቲንግ ሲባል ሁሉም ቪዲዮን አጥፍቶ በቮይስ ብቻ ነው የሚገባው። እሱ ነገር አስቀሩት የእናንተ ኤጀንሲ ላይ ምክንያቱም ሰው ኦዲዮ ከፍቷችሁ እንዴት ነው ይብል ታቁታ ትችሉ። ቪዲዮ ላይ ከመጣ ግን ኮምፒውተር ነው ይቀመጣል። አትሊስት ከሰር ምንም ላይ ለብስ ይችላል ችግር የለው። ከላይ ግን ደላ ነገር ለብሶ እናንተ ጋር እንደሆነ ማውቅ ትችላላችሁ። ሁለተኛው ፊዚካሊ ሴፓሬት ዩር ወርኪንግ ኤሪያ ፍሮም ዩር ሊቪንግ ስፔስ። ይሄን ምን ያህል ስትረስ ላረግላችሁ እንደምችል አላውቅም ግን ከሶፋ ላይ ሆኖ አልጋ ላይ ተኝቶ ስራ ዴሊቨር ማድረግ አሚን ደ ሎንግ ረን እናንተን ይገላችኋል። ስለዚህ ፊዚካሊ ሴፓሬት አድርጉት። የመጀመሪያ ቤቴን ተከራይቼ ስወጣ ከዩኒቨርሲቲ የሶስት ወር አልነበረኝም ያንድ ወር ነው መክፈል የምችለው ብዬ ጥሩ ሴት ነበረች አከራየችኝና ቀጭን ፍራሽ ከገዛው በኋላ የምተኛበትን ሌላው ቀጥዬ የገዛሁት ነገር ጠረጴዛ ወንበር ነበረ። ከዛ ጋር ተኛለሁ እዚህ ጋር መጥቼ እቀመጣለሁ። ሶ ያንን ሳደርግ ዋናው የኔ ፕሮዳክቲቭ ሆኖ መስራት ግዴታ በቃ መቀመጥና ያቺን ወርኪንግ ኤሪያ ዛጋ መፍጠር እንዳለብኝ አምኜ ስለነበረ ነውና ፕሌስስ እንድታረጉ ትፈልጋለሁ። ከዛ በተጨማሪ ዲስትራክሽኖቻችሁን በሙሉ ፋይት ለማድረግ ሞክሩ። አስተውላችሁ ከሆነ የሆነ ዲፕ ወርክ ለመስራት ስትቀመጡ ኢቭን መጻፍ ስታነቡ ሊሆን ይችላል ማአት አይዲያ ነው አምሯችሁ ውስጥ የሚመጣው። የረሳችሁት ነገር ሁሉ ታስተውስታል። ኦ ይሄን አላረክም ለገለ ያልደወልክም እንዴ ያላረክም በየጊዜው ይመጣሉ። ሶ ኖትቡክ አዘጋጁ። አለችኝ አንድ ኖትቡክ ነኝ ዲስትራክሽን የምጽፍባት። ሶ ዲፕ ወርክ ልሰራ ዲስትራክሽኖች ሲመጡብኝ እዛ ጋር ስራዎቹን ጽፋቸዋለሁ። አይምሮዬን ትሬን አላረገውም። የሆነ ነገር ተዚህ ላይ አንለስ በጣም ኢመርጀንሲ ካልሆነ በስተቀር ያንን አክሽን አልወስደውም። እዛ ጋር ጽፈዋለሁ። ስራዎቼን ከጨረስኩ በኋላ ያንን የጻፍኩትን ኖትቡክ ቀራርጌ ሳየው ከጻፍኳቸው ነገሮች መካከል የማልሰራቸውና ከዚህ ውስጥ የሰራኋቸው ምናምን በጊዜው አስቸኳይ የመሰሉኝ የሚተው ነገሮች ይበዙታል። ሶ ይሄንን እንደ አንድ ስትራቴጂ ኢምፕሊመንት አድርጉት። ከዛ በመቀጠል አልፎ አልፎ ኢምፐርሰን ሚቲንግ ታይሞችን ሴታፕ ማድረግ ከቲሞቻችሁ ጋር። ይሄም ሪያላይዝ ሳደርገው በጣም ነበር በራሴ ሼም የተሰማኝ። አንድ አመት ከምናምን አብረን ሰርተን በአካል ያላገኘኋቸው በጣም ብዙ አልሞስት አሁን ድረስ እንግዲህ አልሞስት 3 አመት ነው በአካል ያላገኘኋቸው አብሮኝ የሚሰሩ ልጆች አሉና ይሄ እንደ ጥሩ ነገር አላነሳውም። በርግጥ እነሱ ሪሞትሊ ነው ያሉት ሎኬሽናችን ተመሳሳይ ስላልሆነ ነው። ግን ሁልጊዜ የሚመኘው ነገር አልፎ አልፎ ተገናኝተን ማውራት ብንችል መታየት ብንችል ያንን ኮኔክሽን ያንን ቦንድ ሞር ክሬት ማድረግ እንችላለን። እዚህ የመጡት ልጆች ጋር ላይክ ሪቴንሽን ወይም እኛ ጋር የሚቆዩበት ጊዜ ረጅም የሚሆነው ኢንፐርሰን ስለምንገናኝ ነው። ፋይናሊ ቨርቹዋል ኮፊ ታይም። ይሄ የኔ ቢዝነስ አድቫይዘር የነገረኝ ቲፕ ነውና በሁሉ የሚሰራ ነገር ነው። አብሯችሁ ከሚሰሩ ሪሞትሊ ካሉ ቲሞቻችሁ ጋር እሁድ ቀን ሊሆን ይችላል ቅዳሜ የሆነ ታይም ፈልጉና ጀስት ለስራ ሳይሆን ሃንጋውት የምታደርጉበት ቪዲዮ ከፍታችሁ ቪዲዮ ኮል ላይ እንደ ላይክ ኖርማል ወሬ የምታወሩበት ነገር አድርጉት። ዩ ሃቭ ኖ አይዲያ ምን አይነት ስቶሪዎች እንደምትሰቡ። የከሌክስ የመጀመሪያ ፕሮጀክት ዴሊቨር ካደረግን በኋላ ከኮፒራይተርና ከቪዲዮ ኤዲተሮች እንዲሁም ከሌሎች ቲሞች ጋር ቨርቹዋል ኮፊ ታይም ነበር እና ያወራን ነበር። ሶ ልጆቹ ያሉበትን ሲቹዌሽን እንዴት ምን ያህል ስትረስድ ሆነው ስራውን ዲሊቨር እንዲያደርጉ ቀጣይ ፕላኖቻቸውን ምናምን ሲነግሩኝ አይ ዋዝ ላይክ ብሎን አዌይ። እነዚህ ሰዎች እስካሁን ሳላቃቸውን የቆየሁት እንድል አድርጎኛልና ያንን ኮኔክሽን በደንብ መቀራረቡን የምትፈልጉት ከሆነ ቨርቹዋል ኮፊ ታይምን እንደ አንድ ስትራቴጂ ብትወስዱ ትጠቀሙበታላችሁ ብዬ አስባሉ። ሰው ራፕ አፕ ስናደርገው እስካሁን ያየናቸው ነገሮች ቢዝነስ ኮንሴፕታችሁን ዴቨሎፕ ማድረግ፣ ቲሞቻችሁን ቢልድ ማድረግ፣ ሲስተምና ፕሮሰስ ስታብሊሽ ማድረግ፣ የሚሰራውን ነገር እያዩ አይትሬት እያደረጉ መሄድ፣
መጀመሪያ ያወጣችሁትን ፕላን በደንብ ስቲክ አርጋችሁ ቆዩበት። ያወጣችሁት ስትራቴጂ ቢያንስ 6 ወር ያህል ጭቅጭቅ አርጋችሁ ሞክሩት። በደንብ ከሰራላችሁ እሱን ስኬል ታረጉታላችሁ። ካልሰራ ደግሞ ሌላ ስትራቴጂ ትከተላላችሁ። አንድ እንደ ፋይናል ሜሴጅ የምነግራችሁ ነገር ስራችሁን አስናስ ፖሲብል ለሶሻል ለመከፋፈል ሞክሩ። የኬሌክስ የመጀመሪያ ፕሮጀክት ኤዲት ካደረጉ ልጆች መካከል ሪሰንትሊ ሜሴጅ ሊኮሊንግ የነበረ ልጅ ምንድነው ያለኝ፣ የቪዲዮ ኤዲቲንግ ኤጀንሲ ላውንች ማድረግ ፈልግ ነበር። ሶ በኤዲቲንጉ ጊዜ ብዙ ከኛ ጋር ኢንተራክት አድርጎ ብዙ የወሰዳቸው ነገሮች ነበሩና አሁን ላይ በስሬ 4-5 ኤዲተሮችን ሃይር አድርጌ ኤጀንሲ ላውንች አርገን በወር 6 ፊገር እየሰራ ነው የምንገኘው። እና አሱን አስ ፖሲብል ዴሊጌት ማድረግ ወይም ደግሞ ሰው መቅጠር የሚባለው ነገር የረጅም ጊዜ ፕላን ይመስለናል፣ ወይም እኛ ለመቅጠር ብቁ አይደለንም የሚል አይነት ራሳችንን አንደርማይል እናደርገው እንችላለን። ግን ትረስት ሚ ገንዘብ ሜክ እያደረጋችሁ ከሆነ ሞር ገንዘብ ሜክ የምታደርጉት ሞር ስራዎቻችሁ ለሰዎች መስጠት ስትችሉ ነው። ይህን ማድረግ የምትችሉ ከሆነ አንድ ጊዜ ታይቶ የሚጠፋ ወይም ፍላሽ የሆነ ኢንካም ሳይሆን ለረጅም ዓመታት ሰስቴ ልታደርጉት የምትችሉትና ህይወታችሁን ሙሉ ለሙሉ ሊቀይር የሚችል ኤጀንሲ በዚህ መልኩ ዴቨሎፕ ልታደርጉት ትችላላችሁ። ከዚህ ቪዲዮ ቫሊዩ ካገኛችሁበት፣ የተማራችሁትን አገኘሁ ብላችሁ የምታስቡትን ነገር ኮሜንት ላይ ድሮፕ አድርጉልኝ። ይህን ያህል ሰዓት አብራችሁን ቆይታችሁ ኮሜንት ላይ የምጽፉት ነገር ካታችሁ ምንም እንዳልተማራችሁ አድርጌ ነው የምቆጥረው። የቪዲዮ መጀመሪያ ላይ ሜንሽን ያደረግኩላችሁ ይህንን እስከ መጨረሻው ድረስ ልትከታተላችሁ ሰዎች ለዛሬ ያለኝ ጊፍት የሚሆነው ለእናንተ ይህን ቪዲዮ የሰራንበትን ፓወርፖይንት ፎር ፍሪ ለሁላችሁ ምልክላችኋለሁኝ። ከስር የቴሌግራም ሊንካችን አታች አደርጋለሁ። እዛ ላይ በመግባት ዶክመንቱን ማግኘት ይችላላችሁ ማለት ነው። ተጨማሪ እንደዚህ አይነት ሌክቸሮችን የምትፈልጉ ከሆነ freeclass.klex.com ቪዚት በማድረግ ረጃጅም ሌክቸሮችን እዛ ላይ ማግኘት ይችላላችሁ። እኛ በኳሊቲ ኤዱኬሽን እናምናለን። ሁሉም ወጣት ቢዝነስን መማር ይችላል። ሁሉም ወጣት በሚሰራው ስራ ላይ እንዴት ስኪል ማድረግ እንደሚችል፣ እንዴት ስኪሉን ያሳደገ ትላልቅ ቦታ ላይ መድረስ እንደሚችል መማር ይችላል ብለን እናስባለን። ያለፍንበትን የሄድንበትን ነገር ለእናንተ ለማሳየት ወደኋላ አንልም። ሰው ጆይን አድርጉን። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።